ከየትኛው ኢቨን ከኦሮሞ ከየትኛው ጋር ብሰራ አማራ ይጠቀማል፣ ከየትኛው ጋር ባልሰራ የሚለውን በጣም ዴድሊ ከሆነው አማራውን ሊያጠፋ ከሚችለው ኃይል ጋር ሰርቷል ማለት ነው። አማራው አደጋ ተፈጥሮበታል። ይሄ ሌላ ምንም አይጠቅም። በእኛም ኢሊት ሆኖ የተቀመጡት አብዛኞቹ ኢትዮጵያኒስት ናቸው። የኢትዮጵያኒስት ፖለቲካ ነው ያላቸው። ዊችዝ ስለ ብሔር ፖለቲካ የሚያውቁት ነገር የለም። እንትናለን የሚሉት ምኑንም ስለማያውቁት ምን ያርጉት? በቃ ነው ዝም ብለው አንዱ ውስጥ ገቡበት ማለት ነው። የትኛው ይሻላል ብለው ዘለው አንዱ ፖለቲካ ውስጥ ገባ ማለት ነው። ሶ አሁን የግዴታ ከዚህ በኋላ እንደዚህ አይነት የሞኝ ጨዋታ አላህ ያውቃል እግዚአብሔር ያውቃል ፖለቲካ አማራው ላይ አደጋ ነው ያመጣው። አንድ አይደለም ላለፉት 50 ዓመታት አማራው የነ ጸሐፌ ትእዛዝ አክሊሉ ሀብተወልድ ትውልድ ከጨዋታ ከወጣ በኋላ የመጣው አማራን ወክሎ የመጣው ኢህአፓ፣ ብአዴን፣ ኢህዴን፣ ኢዜማ፣ ግንቦት ሰባት ምናምን እነዚህ በሙሉ አማራ ጠል ነው ራሱ አደረጃጀቱ ሲመሰረት። ከዛም ባለፈ ኢትዮጵያኒስቱ ቶታሊ አማራን አያውቀው፣ የሚፈልገው በአማራ ደም አገር ማስቀጠል ነው። ከዛ የዘለለ ኦሮሞን አያውቀው። ኦኬ፣ ለምሳሌ በጣም የሚገርም ነገር ፖለቲካቸውን ልንገራችሁ። ይሁን ከዘፋኞቻቸው አንድ ላይ ትንሽ ቴዲ አፍሮ እና ካረገዋሉ ዛሬ ያው ኢትዮጵያኒስቱ ኢምቦዲመንት ስለሆነ ወይም የኢትዮጵያኒስቱ መገለጫ ስለሆነ አማራውን ከፋፍለው ነው የሚያስቡት። ኦኬ፣ ኦሮሞን እንደ ብሔር ሪኮግናይዝ ያደርጉታል። ትግሬውን እንደ ብሔር ሪኮግናይዝ ያደርጉታል። አማራው ጋር ሲደርስ ግን ጎንደርና ጎጃም ሆነን አንድ ላይ ተጉለትና ምናምን ይልና ከዛን ኦሮሞውን ለብቻው ይጠራዋል። ኦሮሞ እንደ ብሔር ይጠራዋል። ጉራጌ እንደ ብሔር ይጠራዋል። ትግሬን እንግዲህ አክሱምና አድዋ አዲግራትና ምናምን ብሎ አይጠራው። ኦሮሞን ሀረር ምናምን ብሎ አይጠራው። ሀረርጌ ምናምን ብሎ አይጠራው። ማ ብሎ ይጠራዋል። በቃ የኢትዮጵያኒስቱ አስተሳሰብ እዚህ ውስጥ በደንብ ታዩታላችሁ። አማራን ክፍልፍል ያደርገውና ይጠራዋል። ከዛ ሌላውን ግን እንደ ብሔር ሪኮግናይዝ ያደርገዋል። አማራ የሚለው ቃል ለዚህ ለኢትዮጵያኒስቱ አስተሳሰብ እንደ ዲኮንስትራክቲቭ አይዲያ ነው። ሶ አማራ ብለህ ስትመጣ ይጋጫዋል ማለት ነው። ይህን የሆነበት በሁለት ምክንያት ነው። አንደኛው ቶታሊ አማራ ጠል ስለሆነ የሀፓዊ አስተሳሰብ ስለሆነ፣ ሁለተኛው ደግሞ መሀይምነት። መሀይምነት ማለት አለማወቅ ማለት ነው። አያውቁት በቃ ኦሮሞ ሲሉ በቃ የሆነ በአንድ ፖለቲካ እንደው እንጀራ ጋግረህ ላብለው ብትል አደጋ ይመጣል። ስለዚህ አገር ማስተዳደር የሚያስብ የትኛውም ኃይል ወይም የሚመኝ የትኛውም ኃይል እነዚህን ነገሮች በደንብ አንደርስታንድ አድርጎ ሊገባበት ይገባል። ሰዎቹን ማወቅ ያስፈልጋል። እና ለዚህ ነው የሀረርጌ ለምሳሌ የሀረርጌ ፖለቲካ በነ ጃራ አባገዳ ወይም ቀጥሎ ደግሞ እነ ሰይድ ሰሚር ጂሳ እነሱ ኢስላሚክ ኦሮሚያ ሊብሬሽን ፍሮንት ወይም ኦሮሚያ ኢስላሚክ ኖ ኦሮሚያ ሊብሬሽን ፎር ኖ ሊብሬሽን ፎር ኢስላሚክ ኦሮሚያ ምናምን ብለው አይኦኤልኤፍ ብለው መጥተዋል። ስለዚህ አላማው ሞር እስላማዊት የሆነችን ኦሮሚያ መፍጠር ነው። ጥሩ እንቅስቃሴያቸው ከአልጄሪያ እስከ ፓለስታይን ከዛም አልፎ አረብ ሀገራት ድረስ አብረው ይሰሩ ነበር። ይሄ ድሪም የቱለማውን ፍጹም ክርስቲያናዊ የሆነ እንደውም በአክራሪ ክርስቲያንነት ኦርቶዶክስነት የሚታማውን ቱለማ አይጨምርም። ለዚህም ከነበረው የሽግግር መንግስት ውስጥ ለኦሮሞ 27 ወንበር ተሰጥቶታል። ከዛ ውስጥ 3 ወንበር ተሰጥቷቸው ተከራክረው ምን ብለው ሀሳባቸውን ሰጥተዋል። ኢቨን ህገ መንግስት ሲረቀቅ ከዛ በኋላ ነው እንግዲህ ዲስባንድ የተደረጉት ማለት ነው። በዚህ ውስጥ እንግዲህ እንትናም ተሳትፏል። ዋቆጉቱም እዚህ ቡድን ውስጥ ሆኖ ተሳትፏል። እና እነዚህ ነገሮች ስደምሩ የሀረርጌ ፖለቲካን አንደርስታንድ ታደርጋላችሁ። ይህ ፖለቲካ የተሰራው ሀረርጌ ውስጥ ነው። ሀረርጌ በዞን ደረጃ 2 ዞኖች አሉት። እንግዲህ ምስራቅ ሀረርጌ እና ምዕራብ ሀረርጌ ተብሎ ይሄ የምስራቅ ሀረርጌ ፖለቲካ ነው። ምስራቅ ሀረርጌ ፖለቲካ ሞሮፍ የሶማሌ ፖለቲካ ነው። እና ለዚህ ነው ሶማሌዎች 100% ሙስሊሞች ናቸው ኦልሞስት። ስለዚህ ያው
ኢስላሚክ ኢንሽራይን ማድረጊያ ነው። እስልምናንም መጠበቂያ ፖለቲካ ነው። ሶ ከዛ ጋር ሞር የተገናኘ ነው። አብዛኛው የምስራቅ ሀረርጌ ወይ ኢስት ሀረርጌ ሰዎች የማን ደጋፊዎች ናቸው ወይ ራሳቸው ማን ብለው ይጠራሉ? ሞር ኦፍ ሱማሌ ናቸው። አሁን እዚህ እንትና የምታውቁት ከሆነ ቀዊ የሚባለው ልጅ ሱማሌ ይሉታል። የቱለማ ልጆች ገብቷቸዋል። ችግራቸው የእምነት ነው። እንዲያውም በእስልምናው ሳይቀር ሰድበውታል። ቶርቶራ ብለው የእምነቱን መጥራቱ እዚህ ጋር አዋጭ አይደለም። በእምነቱ ሁሉ የቱለማ ልጆች ሲሰድቡት ነበረ። የዌስት ሀረርጌ አማራው የሰራቸው አካባቢዎች ናቸው። እነ ጭሮ ቦኮ አሁን ያሉት ማለት ነው። ይሄ ምዕራብ ሀረርጌ የሚባለው አካባቢ የዌስት ሀረርጌ ላይ አብዛኛው አማራው ነው የሚኖርበት። የአማራው አገር የሚባል ነው። ኢቨን እንትናንም ጨምሮ አፄ ኃይለስላሴ የተወለዱበት አካባቢ ነው። እንግዲህ ከኢስት ሀረርጌው የሚለየው ኢስት ሀረርጌ ግን እስከ ባቢሌ ድረስ አይ ቲንክ ጉርሱ ምን ብዙ ሰው የሚያውቅ ይመስለኛል። አሁን ደግሞ ጃርሶንም የሚያውቅ ይመስለኛል ሰው። እነዚህ አካባቢዎች ላይ ከሶማሌ ጋር የሚገናኙበት ነው፣ እርስ በርስ ጦርነት የሚደረግበት። ሞሮፍ ሱማሌ ናቸው። አሁን የባቢሌ ሰው ሱማሌ ነው ተብሎ ነው የሚታሰበው። እና ከምስራቅ ሀረርጌ ጥቂት ቦታዎች ደግሞ ሞር ወደ ዌስት ሀረርጌው ከምዕራብ ሀረርጌው ጋር የሚገናኙ ቦታዎች አሉ። እነ ደደር አሁን በጣም ቅርብ ነው ለዌስት ሀረርጌ። በቃ ኮሪደር ላይ ኮርነር ላይ ነው። ምዕራብ ሀረርጌ ምዕራብ ሀረርጌ ጋር በጣም የተገናኘ ቦታ ነው። ከዛም ወደነ ጭሮ ነው የምትመጡት። ከደደር ወደ ታች ስትመጡ አብዛኛው ምስራቅ ሀረርጌዎች ከሶማሌ ጋር የተገናኙ ናቸው። ምዕራብ ሀረርጌዎች ደግሞ ሞሮፍ አማራ የሚኖርበት ነው። ከምስራቅ ሀረርጌ አይ ቲንክ ደደር እና ዙሪያው አካባቢ የአማራ መኖሪያ ነው ማለት ነው። ሶ ፖለቲካውም የምስራቅ ሀረርጌና ደደርን ሳይጨምር እና ምዕራብ ሀረርጌ ፖለቲካ የሚባል ይከፈላል ማለት ነው። ሶ የምስራቅ ሀረርጌው ሞሮፍ የሶማሌ ፖለቲካ፣ የሀራ ፖለቲካ፣ የኢማም ኢብራሂም ኢብን አልጋዚ የእሳቸው ጋር ሞር የተሰፋ የሚመስል ኢስላሚክ ኦሮሚያን የመፍጠር ነው። ሶ ፖለቲካው ይሄ ነው እና በኦሮሞ ፖለቲካ ውስጥ ደግሞ በዚሁ ልክ ደግሞ አክራሪ የሆነ ኦርቶዶክስ የሆነ የቱለማ ፖለቲካ አለ። ከሱ ጋር መቼም ቢሆን አይስማማም። መቼም በታሪኩ አይስማማም ማለት ነው። እንደ ጠላት ነው የሚታየው። የቱለማ ኦሮሞ በጣም ጥላቻ ያለበት ለእስልምና የታወቀ ነው። መስጂዶች የሚያፈርስ እስልምናን የሚሳደብ ባይዘወይ ብዙ የእስልምና እምነት ተከታዮች ኢትዮጵያ ውስጥ ያሉ ተገፍተናል ምናምን ምናምን የሚሉት እስፔሻሊ በኃይለ ሥላሴ ታይም ላይ አብዛኛው ይገፉ የነበሩት ብዙ ሰው አያውቅም እንጂ በቱለማ ኦሮሞዎች በጣም አቢዩዝ ይደረጉ ነበር ከመጠን በላይ። ያንን ለማሳየት አሁን በቅርቡ እንዳያችሁት ብዙ መስጅዶች ከ19 እስከ 22 አካባቢ የሚገመት መስጅድ በቱለማዎች ሸገር ከተማ በሚል ፕሮጀክት አፍርሰዋል። የፈረሱት መስጅዶች ላይ ውይይት እየተደረገ ነበር። ባይዘ መጅሊሱና የአዲስ አበባ ከተማ አስተዳደር ውይይት ያደርግ ነበር። በመጅሊስ ስራ ያሉና የሌሉ መስጅዶች ናቸው። በእነሱ ላይ ውይይት ተደርጎ መፍትሄ እስኪደረግ እንኳን ርህራሄ ያልነበረውም በፍጥነት ውስጡ ቁርአን እያለ መስገጃው እያለ ብዙ የእምነት ነገሮች ውስጡ እያሉ አንዳንዶቹ ቦታዎች ላይ ደግሞ እንደው ቁርአንም የሚያስቀሩ የሚያስተምሩ ሰዎች እንደ መድረሳ የያዙበት ባለበት ሰዓት ነው እንግዲህ በዶዘር በምን ያፈረሰው እና ያን የሚያሳየው ሞር የቱለማው የእምነት ቤዝድ ነው። የኦሮሞ ፖለቲካ ከእምነት ጋር በጣም የተሰፋ ነው። ይህንን እንዳትሸወዱ። ከእምነት ጋር ኢቨን ከአማራ ሸዋ ካለው አማራ ጋር ለመጣበቅ የሚሞክረው ኦርቶዶክስ እምነትን ተከትሎ ነው። እኔም ዲያቆን ነኝ፣ አንተም ዲያቆን ነህ፣ ወይ እኔ ቄስ ነኝ፣ አንተም ቄስ ነህ የሚል የእምነት ፖለቲካ ካርድ ነው ሁሌ የሚስበው ማለት ነው። ኦኬ። አሁን ዛሬ ግን የምናወራው ስለ ምስራቅ ሀረርጌ ቢኮዝ ምዕራብ ሀረርጌ ላይ ፖለቲካው ሌላ ስለሆነ ስለ ምስራቅ ሀረርጌ ነው። የምዕራብ ሀረርጌ አብዛኛው አማራ ልጆች ናቸው የምትኖሩት ብዬ አስባለሁ። የምዕራብ ሀረርጌ ወክሎ የሚመጣ ሰው ካለ የአማራ ልጆች መታችሁ መወያየት ትችላላችሁ። ቢኮዝ የአካባቢ ሞር ትልልቅ ኢሊት የወጣው ከዛ አካባቢ ነው እና ወደ ኢስት ሀረርጌ ግን ሞሮፍ የሶማሌ ፖለቲካ ያለው እዚህም ቀዌ መሌ የሚባል ልጅ የምታውቁት ከሆነ የኦነግ ደጋፊ ነው። የጃራ አባገዳ አስተሳሰብ ተሸካሚ ነው። የኢስላሚክ ኦሮሚያ ሊበሬሽን ፍሮንት ዊች ኢዝ ቱለማዎች በጣም የሚጣሉት በነ
ድንባለ ሰውት እንግዲህ በጃገማ ኪሎ የተ አከርካሪውን የተመታውድን ነው። ጃገማ ኪሎ ክርስቲያናዊ ሰው ስለሆነ ነው፣ ሌላ አይደለም፣ እምነት ነው የግጭቱ ምክንያትም ማለት ነው። ሶ ለክሩ እንደተዋጋ ነው። እነ ታደሰ ብሩም ቢሆን የመሰረቱት መጫና ቱለማ ማህበር ከወለጋና ከቱለማ የተመሰረተው የራሱ እንትኑ አርማው ራሱ ከተቻለ ዘርዓ ያዕቆብ ልላክልህና አንዴ ታሳያቸዋለህ። የመጫና የቱለማ እንትን ፒክቸሩ ራሱ ምንድን ነው ስሙ እንትኑ ራሱ ቡክሌቱ ራሱ መስቀልና እንትን ነበረው፣ የፊደል ሰራዊት የምናምን አብዛኛው። እንደውም ታደሰ ብሩ ሞር ክርስትናን ኦርቶዶክስን በማስፋፋት ነው ትልቅ ስራ ሰራ ተብሎ የሚታሰበው በታሪኩ ማለት ነው። ሰላሌ ላይ ጠንካራ የሚባል የኦርቶዶክስ እንቅስቃሴ ነበረ እና መጫና ቱለማ ሞር ኦፍ ኢቨን እንትኑ ራሱ ምንድን ነው የማህበሩ አርማ ሎጎ ራሱ ዘርዓ ያዕቆብ አለ አይደል? ልላክልህ ታሳየዋለህ። ላክልኝ ይሰማል። አዎ ልኬልሃለሁ። ቼክ አሁን ይደርሳል። ላይክ አንድ ሰከንድ ስጠኝ። እና መስቀልና ራሱን ለመለየት ነው ባይዘው። መጫና ቱለማ ለምን እንዳሉ ገብቷቸዋል። እኛ ከኢስላሚክ ኦሮሞ ጋር ግንኙነት የለንም ነው እንጂ ኦሮሞ እኮ በባሬንቱና ቦረና ነው ያሉ። ቦረና መጫንና ቱለማን ወልዷል። መጫና ቱለማ ሁለቱም ኦርቶዶክስ ወይም ፕሮቴስታንት ናቸው፣ ክርስቲያኖች ናቸው። ባሬንቶቹ ኦልሞስት ሁሉም ማለት ይቻላል እንትኖች ናቸው፣ ሙስሊሞች ናቸው። ከሚሴ ያለውንም ጨምሮ ማለት ነው፣ ከሚሴ ያለውን ኦሮሞን ጨምሮ ሙስሊሞች ናቸው። ሶ የክርስቲያንና የሙስሊም ፖለቲካ ነው ውስጡ ያለው፣ የኦርቶዶክስና የሙስሊም ፖለቲካ። የኦርቶዶክሱ ሞር ከአማራ ጋር ይጣበቃል፣ የፕሮቴስታንቱ የወለጋ ፖለቲካ ደግሞ አማራ ጠል ሆኖ መጥቷል፣ ያው ከጀርመኖች ጋር እንትን ስላለ። አሁን ግን እንግዲህ ስልጣን የያዘው ማን ነው ካልን፣ እኬላለሁ ዘርዓ ያዕቆብ ማሳየት ትችላለህ፣ ላምጣህና ደርሰዋል አይደል? ሶ አሳያቸዋለሁ። የመጫና የቱለማ መረዳጃ ማህበር አርማውን አሳያቸዋለሁ። ገባለህ ዘርዓ ያዕቆብ? ኦኬ እንደምታዩት ነው። ትንሽ ወደኋላ አድርገው መስቀሉ የሚታይበት ትንሽ ዙም አውት አድርገው ወይ ራቅ አድርገው እንደምታዩት ነው። እንግዲህ ኮሜንቱን ላጥፋውና እንዴ ኮሜንቱን አንዴ ኦፍ አድርጉትና እንዲታይ ወይም ይታያል መሰለኝ። እንደምታዩት መስቀልና የተበጠሰ እንትን አለ፣ ከጀርባ ኦዳ ዛፍ አለ። መጫና ቱለማ ይላል። ኦሮሞ መጫና ቱለማ ብቻ አይደለም። መጫና ቱለማ ማለት የባረንቱ የቦረና ልጆች ናቸው። ኦሮሞ ግን የወለደው ቦረናንም ባረንቱንም ነው። ስለዚህ የቦረና ልጆች እኛ ክርስቲያናዊ ነን፣ ከባረንቱ ሙስሊሞች ስለሆኑ ከነሱ ተከፍለናል። ይህንን የፖለቲካ ትኩሳታቸውን ነው አማራ ጋር መጥተው አማራ ሙስሊም ጠል ነው ክርስቲያን ጠል ነው ምናምን እያሉ የሚከቱት ማለት ነው። የእነሱ ግን ፖለቲካ ሞሮፍ የእምነት ፖለቲካ ነው ማለት ነው። ቴንክዩ። በደንብ አይታችሁታል። ፎቶ ማንሳት ትችላላችሁ። ባይዘ ወይ ሎጎ ይጠቅማችኋል። ወደፊት አንሱትና ልቀይረው። ሆፕፉሊ አንስታችሁታል ብዬ አስባለሁ። ስክሪንሻት ወስዳችኋል ብዬ አስባለሁ። ስለዚህ ይሄ ነው ፖለቲካው። ኮሜንቱን ክፈቱላቸው። ሶ አሁን መወያየት የምፈልገው ከሀረርጌ ልጆች ጋር የሀረርጌ የኦነግ ትግል ምን ይመስላል፣ የሀረርጌ ላይ ያለው የእምነት ፖለቲካ፣ ስለ ጃራ አባገዳ ትንሽ ነገር ብትሉን። ከኦሮሞ ትግል ጋርስ የሚያለያየው ከሌላ ኦሮሞዎች ጋር የሚያጣለው ሱማሌ የሚባሉበት ምክንያት ምንድን ነው? ኢስላሚክ ፍሮንት ፎር ዘ ሊበሬሽን ኦፍ ኦሮሚያ አይፌሎ ማለት ነው። አይፌሎ እና በኦኤልኤፍ መካከል ምንድን ነው ዲፍረንሱ? በዚህ ላይ እንወያያለን። የኦሮሞ ልጆች ካላችሁ ማይክ መውሰድ ትችላላችሁ። ሀሳብ እዚህ ጋር መምጣት ትችላለው። ጥያቄም ጠይቀኝ። አዎ ጥያቄዎች ጠይቀ። ምንድን ነው ዲፍረንሱ? ጥያቄ ጠይቀኝ። ምን አልከኝ?
አዎ፣ እዚህ ጋር እኔ ልል የፈለግኩት አንድ ጥያቄ ብቻ ጠይቀህ ከዛ በኋላ ጥያቄ ትጠይቀኛለህ። እሺ፣ ይቻላል። አንድ ጥያቄ ብቻ ጠይቃለሁ፣ ከዛም በኋላ ጥያቄ ትጠይቀኛለህ። ትችላለህ ወንድሜ። ኦኬ። ጉያ ጎተታ የሚል በኦሮሞ እኔ ጋ ነው። ይቆራረጣላችሁ? አዎ፣ በጣም ይቆራረጣል። ኮፒ ሊንክ እያደረጋችሁ ጋይስ? አዎ፣ ኮፒ ሊንክ አድርጉ። ቆይ ቆይ፣ በቃ አስተካክላለሁ። ኔትወርኩን አስተካክላለሁ። ኔትወርኩን አስተካክላለሁ። ቆይ። ኦኬ፣ አሁን ድምጽ ይሰማል? ይሰማል። ቆይ፣ ይሰማል። ኦኬ። ጉያ ጎተታ ብሎ ኦሮሞ የሚያከብረውን በዓል ታውቀዋለህ? ጉያ ጎተታ የሚባለውን ኦሮሞ የሚያከብረውን በዓል ታውቀዋለህ? ብዙ ኦሮሞዎችም አያውቁትም። እንኳንም አባባሌ ጉያ ጎተታ ማለት እኮ የክርስቲያን ኦሮሞ እና የሙስሊም ኦሮሞ በሹማሌ ላይ ሄደው የሹማሌ ህዝቦች ሙስሊሞቹን ህይወታቸውን ለማትረፍ እነዚህን እንጨርሳለን እናንተን እንተዋለን ሲሉ እኮ እኛ ሁላችንም ኦሮሞ ነን ብለው አብረው ያለቁ ጀግኖቻችን ናቸው። ስለዚህ የእምነት ችግር፣ በእምነት ደግሞ የምንከፋፈልበት ምንም አይነት ችግር የለብንም። እኛ እምነት የግል ነው። እኛ እምነት በግል ነው የምናምነው። ስለዚህ ጉያ ጎተታ ብለን ራሱ የምናከብረው በዓል አለን፣ ክርስቲያን እና ሙስሊም ያለቀበት። ይህንንም ውስጡ አላስገባም። አሁን ስለ ኢስላሚክ ምን የምትለው እንደዚህ አይነት አጀንዳም የለንም። ሌላ የምጠይቀኝ ነገር ካለ ይሄ ነው። ይህም ደግሞ ማንም የሚያውቀው ነው። ለምሳሌ አሁን ሁለት ጥያቄ ነው የምጠይቀኝ። በአሁኑ ለምሳሌ ኦሮሚያ ውስጥ የሙስሊሙ ምን ያክል ፐርሰንት ነው ታውቃለህ? ጥያቄ እንድገምልኝ። ስንት ፐርሰንት ሙስሊም አለ? ሙስሊም ቢያንስ ከ50% 60% ይሆናል ሙስሊም 46% እንደዚህ እስከ 50% አድርገን ነው የያዘው። ላስት ታይም 46 ስለሰማው ነው። ሶ ስልጣኑ በቱለማ ስር እንደሆነ ያው ሁሉም ያውቃል። ምን ያክል ፐርሰንት ይመስላል ኦሮሚያ ቢሮ ውስጥ የአስተዳደር ቢሮ ውስጥ ያለው የእስልምና እምነት ተከታይ ኦሮሞች ብዛት? ኦኬ፣ አሁን እዚህ ጋር እኔ መመልስልህ ማለት አንደኛ አሁን ቱለማ ያዘ መጫ ያዘ አርሲ ያዘ አይደለም። የእኛ ችግር የእምነት እኩልነት ነው። እኛ ሲያችሁ ችግር የለብንም። ፍትሃዊ ነው እኛ የምንፈልገው። ማንም ያሳድር ማንም ኦሮሞ ሆኖ ማንም ያሳድር ማንም፣ እኛ ፍትሃዊ ነው እንጂ የምንፈልገው ኦሮሞ ሆኖ እዛ ላይ እኛ የሚያሳድር ከሆነ እኛ ችግር የለብንም። የተማረ ሙስሊም ፍትሃዊ የሆነ ሙስሊም የለም። ከ33 አይደለም እንደዚ አይነት ችግር እኛ ጋር የለም። እኛ ኦሮሞ ውስጥ እንደዚ አይነት ጥያቄ የለም። እኛ ኦሮሞ ውስጥ የምንፈልገው ፍትህ ነው። እንደዚህ አይነት ጥያቄ የለንም እኛ። አሁን እኮ እንደዚህ አይነት የለንማ። የሌለንን ነገር ውክልና ምን ማለት ነው ወንድሜ? ውክልና ማለት ሁሉም እምነት መወከል አለበት አይደል? በልኩ አስተሳሰብ፣ ማህበረሰብ መወከል የለበት? አሁን እኮ በሙስሊም ውስጥ ሙስሊሞች አሉ ተወክለው፣ በእምነት ውስጥ ከሆነ በፖለቲካ ውስጥ ከ55% ሙስሊም ኦሮሞ ውስጥ የተወከለለት ከ33 ወንበር አራት ሰው ብቻ ነው። ሌላው እንዳለ ፕሮቴስታንት እና ኦርቶዶክስ ነው። አሁን አማራ ባለው የኦሮሞ ችግር ይህ አይደለም። የኦሮሞ ችግር ፍትህ ነው። ይሄ የስልጣን ችግር አለ፣ ፍትህ ነው። እኛ የምንፈልገው ማንም ያሳድር ማንም ፍትህ ነው። ፍትህ ነው ጥያቄያችን ተመልሶልን። እኛ የምንፈልገው ጥያቄያችን በእኛ መሬት ላይ ተመልሶልን ፍትህ ነው እንጂ የምንፈልገው እከሌ ያዘ ቱለማ ያዘ መጫ ያዘ አርሲ ያዘ እሱ የሆነ ችግር አይደለም። የኦሮሞም ችግር አይደለም። ሰናይ ማይክን ሚውት አድርገው። ሰናይ ማይክን ሚውት አንድ ሌላ ጥያቄ ልጨምር። ማንም ይሄንን ሊሰማ አይችልም አባቴ። ይሄንን የሚሰማ ሰው የለም። ስማርት ነው ኦሮሞ፣ ስማርት ነው። እንደዚህ አይነት ነገር አይደለም። ስለዚህ የኦሮሞን ቋያን ጥያቄ ስለዚህ የኦሮሞን ጥያቄ መመለስ የሚችሉ ሰዎች ወደ ስልጣን መጥተዋል ብለህ ታምናለህ ማለት ነው? ምንም ጥያቄያችን ይመለስ። ትግል ላይ ነው አይደለም? ቆይ እየታገለ ነው የኦሮሞን ጥያቄ። ስለዚህ ስልጣን ላይ ያሉት ችግር አለባቸው ማለት ነው? ችግር የለውም ትለኛለህ። አሁን ደግሞ ችግር ስልጣን ላይ ያለው የብልጽግና መንግስት ጠቅላይ ሚኒስትር አብይ፣ ምክትል ጠቅላይ ሚኒስትር ሙስሊም ጠል ነው ማለት ደመቀ መኮንን፣ ውጭ ጉዳይ ሚኒስትር ደመቀ መኮንን፣ የደህንነቱ ዋና ኃላፊ
دمك أما كونن أوروميا ناستردر أوروميا بلتسقنا كالو سلاسا سوست بيرو وست عرات سو بچانو مسلمي اللو سلازي أوروميا بلتسقنا اللو نعلام نبت مجال كيلو هاون يانتا يالكن يالو عرات سو بچانو مسلمي اللو بات عدل اللي يالكن يالو زيرو ميون كفال لغا مفلغو نيا فتاكين سيقراكين اندفتا بچانو سلازي وندمي شجري ميفتا هايل سلت الله يلا بلا تامنال يلم يلم انها يتاقلنون يلم شجري ميفتا هايل شاون ازالا يلو باندانو هلوم بير بير سابوت بلتقلنا باندانو هلوم سلازي اورومي اكللن يميسترادرو هايل باندانو لزانو اورومي يميسترادرم امارا يميسترادرم هلوم يميسترادرو بانداناتو እንዴ የታቀርኩታው ወደ ሌላ ሰው ልሂድ አንድ ጥያቄ ግን የመጨረሻ አይ ቲንክ ኦና ግን መደግፍ ስለሚመስለኝ በኢስላሚክ ሊበሬሽን ኦሮሚያ ፍሮንት እና በኦኤልኤ መካከለ ያለው ዲፈረንስ ምንድነው እህ ሞቷል ይሄ ያለፈ ያለፈው እንቶ አሁን ሞቷል አሁን ኦላ ሆነን መጣናል በኦላ ነው እየታገለ ያለው ነው አይ ኦላ ነጥሮ ከፍ ብሎ ወጣ እንጂ አይ ኦኤልኤም ነው አሁን የለም አሁን የለም የሌለ ነገር ከኝ ነው እናመጣው የለም የሌለ ነገር ነው ይችላል ስለዚህ በሁለቱ መካከለ ያለው ነው ቀጥል ዘራ ቤት አርገው አንዴ ጋይስ ሰናይ ላንተ ድል እንሰጣለን ባይ ዘ ወይ ይሄንን አንዳንድ ሰዎች ቅድም እንደተናገርኩት ሰናይ ማይክን ሚውት አረግልናል ፕሊዝ እምቢ ብለህ ነው አንዴ አንዴ ነው አይ እንደዚህ ስተኛና አንዴ ይቀራው ተናግረልውታ ኖ ቆይ አንዴ ሚውት አርገውና ቢካዝ ጥያቄዎች ብቻ አንተ የራስን ሐሳብ ነው መስጠት እንድሰጥ የምትፈልገው ቢካዝ hey this is not mute argument andi please chigre illum mo tafellekum stack argo benye no sorry akila mute argo alle eshi eshi arab okay to come mute argo when am mute argo to come okay anyways mundinno henen emna argo by the way and other sowoch imeslachual nya oromon taltan lemekafafel mnam no adelle mahabersabachin yetekebbe mahabersab ኮፒሊንክ ያረጋችሁ ጋይስ እንደተከበበ ማህበረሰብ ደግሞ ምን ማድረግ አለብን የግዴታ ማህበረሰባችን ጣላቱ የትኛው ነው የታከባቢ ነው ሴፍ ኤሪያው ምናምን ብለን በስነ ስርዓት ፖለቲካውን አሁን ለምሳሌ የትግራይን ፖለቲካ አይ ቲንክ ማጆሪቲው ያማራ ማህበረሰብ ያውቃል እኛ ደግሞ አሁን ደግሞ አማራን ብቻ ሳይሆን ሌሎች ብሔር ብሔረሰቦች የኦሮሞ ፖለቲካ ትንሽ እንዲያውቁት ለማስረዳት እየሞከረ ነውና ትክክልና ላንሆን እንችላለን መታችሁ አንድ ኦሮሞስ ትክክል ያልሆነውን ነገር መታችሁ ነክሳችሁ አጥታችሁ መሄድ ትችላለህ ባይ ዘ ወይ አንድ ነገር መታወቅ አለበት ሶማሌ አምን እንተነ ሀርገን ኢትዮጵያ ውስጥ ያለ በዚህ ሰዓት ላይ የብሔር ብሔረሰቦች እስር ቤት የምትባለው ሀርገን እች ኦኬ አንድ ነገር መተውቀለም ሀርገ ውስጥ ምን አይነት ብሔሮች ይኖራሉ አንድ ሶማሌ ይኖራ ትልቁን ማጆሪቲው ማህበረሰብ የሚኖረው ሶማሌ ነው ሀርገ ውስጥ ሁለተኛ ሀረሮች አሉ የሚኖሩ እዛ ውስጥ ሀረር ስለ ሀደሬ ምናምን ሀረር የሚባል ማንነት የለም ግን ሀደሬዎች ምናምን የሚኖራሉ ክርስቲያን ቱለማ ኦሮሞዎች የሚኖራሉ አሁን እኔ ቱለማ ኦሮሞ ለሁለት ነው መከፈል ባይዘው አንድ ክርስቲያን ያለ ነው ያልሆነ አንድ ደግሞ ክርስቲያን የሆነ ኦሮሞች ክርስቲያን ያለሆነ ክርስቲያን ያለ ነው ኦሮሞ የሚኖረው ዋቄፈና ምናምን እሱ በብዛት ምዕራብ ጎጃም ላይ ምናምን የሚኖረው ማጆሪቲው የእስልምና ደግሞ የሚኖረው ደግሞ የአሪሲ ውስጥ አካባቢ ይኖራል ክርስቲያን ደግሞ ሌላ ቱለማ ደግሞ የሚኖረው የት ነው ደግሞ ሀረርጌ ውስጥ ነው የሚኖረው ይሄ ሌላ አፋንቆሎ የሚባል ኦሮሞ የሚኖራል ሁጭስ አሁን ነቀወይን ምናምን የምታዩቸው ያ አንደኛው ኦሮሞ ነው ሌላው ምስራቅ ሁለት ሀረርጌ ውስጥ ሁለት አይነት ነው ያለው ምስራቅ ሀረርጌና ኮፒ ሊንክ ያረጋችሁ ጋይስ ምዕራብ ሀረርጌ የሚባለው ምስራቅ ሀረርጌ ማለት አፋንቁሎ ሱማሌ ምናምን ይሄ ሀዲያ ምናምን ሀደር ያ ድንበራቸው እዛ ጋር ያለው ምዕራብ ሀረርጌ ደግሞ አማራ የቱለማ ኦሮሞ ክርስቲያን የቱለማ ኦሮሞ ጉራጌዎች ምናምን የሚኖሩበት አካባቢ ነው አሁን እኔ አንድ ጥያቄ እዚህ ውስጥ ሀረርጌ ያለ የሀረርጌ ሰው እዚህ ውስጥ አለ እዚህ ውስጥ ካላችሁ እስቲ የሀረርጌ ልጆች አላችሁ እዚህ ውስጥ ሰይድ የት ነው አካባቢ አንድ ጥያቄ አለ መጀመሪያ ከመሄድ በፊት መቼም አማራ ጠያቂ ትውልድ መጥቷል መቼም የት ሀረርጌ ነህ አይደለሁም የት አካባቢ እንደው የሀረርጌ ልጅ
ልጆች ካላችሁ እንደው ወደ ላይ ብትመጡ ደስ ይለኛል። ሶ ይሄንን ጥያቄ በጣም መጠየቅ ስለፈ ቆይ አንዴ ከላይ ያለው ስትዩባ ምንድነው? ቆይ አንዴ አሳሰጣለሁ እድል ለሁሉም ነው የምንሰጠው። ቢካዝ ምን እንችል ከሆነ እኛም መመለስ እንችላለን ጥያቄውና የሐረርጌው ልጆች የት አካባቢ ልጅ ነህ? ሶሪ ቅርታ ወንድሜ። እኔ ወሎ አካባቢ ነኝ። ወሎ ከምዚ አይ አንተ እዛውማ እናንተ ሌላ ጉሮሽ ናችሁ። ጭራሽኛው ቤት መተል ተብራ ያምራል እንዴ? እኛ ትክክለኛ ኦሮሞን ነው ማውራት የምንፈልገው እንጂ የተደበላለቀ ኦሮሞ ኦሪጅናል እና ፌክ ኦሮሞ ይባላል። ፌክ ኦሮሞ ከሚሴ ጋር የሚኖረው ኦሪጅናል ኦሮሞ ባረንቱ ማለት ባረንቱ ፌክ ኦሮሞ ነው። ኦሪጅናል ኦሮሞ ደግሞ አሁን ኦሮሚያ የምትባል ክልል ውስጥ የሚኖረው ነው። እና አንዳንዴም ፌኩንና ሪሉን አኪል አለ አለው ባይዘው ኦሮሞዎቹም ክሌም አያረጓቸው እንትን ብላል ስልክ እንትን ብሏል ደብዝዟል። ኦኬ እሺ እንትን ብሏል። እኔ ጋር ነው ፖዝ ይላል ላይቭ ፖዝ ይላል ፖዝ ሆኗል። ላይቭ ታች ያላችሁ ላይቭ ፖዝ ሆኗል። ሌላ ላይቭ ፖዝድ ነው የሚለው አይደል? አይ አይመስለኝም። አይ አለው አንተ ጋር ነው ችግሩ። ቆይ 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 እንደዚህ ዳር አንዴ አንዴ ሉጣና አስገባኝ ቢካዝ ሳምቲንግ ኢዝ ናት ራይት አንዴ ሉጣና አስገባኝ አንዴ። እዚህ ውስጥ ያላችሁ ልጆች አው ኦሮሞዎች ሪኮግናይዝ የማያደርጓቸው ኦሮሞዎች በግድ ኦሮሞ ነን አትበሉ። ባሬንቶ ይሰማል ከተማ እዚህ ውስጥ ይቅርታ። ፋሩካ ፋሩክ ምንድን ነው ይሄ? የት አካባቢ ልጅ? ኦሮሞ ነው መጀመሪያ? አሁን የት አካባቢ ኦሮሞ ነው? ሐረርጌ። ፐርፌክት። አየህ አንተ ነው የምፈልገው እኔ እስካሁን ድረስ። እስካሁን እስቲ አንድ ጥያቄ ጠይቅ። የሐረርጌ ባለቤቱ ማን ነው? ሐረርጌ ግን እኮ ባሬንቱ ነው፣ ቦረና አይደለም። ችግር የለም ተወሱን። ሐረርጌ የሚባለው ሐረርጌ ውስጥ የሐረርጌ ባለቤት ማን ነው ማለት? በድሮ እኮ ሐረርጌ አፋርንም ሶማሌንም ይጠቀልላል። አይ ነው ሐረርጌ ማን ነው እያልኩ ያለ ሐረርጌ። አሁን ፎር ኤግዛምፕል፣ አሁን ለምሳሌ ሸዋ የአማራ ነው እንላለን፣ በጎንደር አዲስ አበባ ምናምን እንደዚህ እንደዚህ የምትላቸው የአማራ ነው እንላለን። ሐረርጌ ማን ነው? ሸዋ የአማራ ብቻ ነው እንደ ሸዋ የኦሮሞ ሐረርጌው ጋር ገባለ። ሐረርጌ ማን ነው ነው እያልኩ ያለ ሐረርጌ በፊት የአዞ ኦሮሞ ብቻ ሳይሆን ሱማሌም አፋርም ነበር። አሁን ግን ሱማሌና አፋሮቹ ወደዛ ተከነጠሉና ሐረርጌ የሚለውን ስም የቀረ ኦሮሚያ ውስጥ ነው። መሬት ሰርቀ ነው፣ መሬት ሰርቀ ነው ማለት ነው። ኮፒ ሊንክ እያደረጋችሁ ጋይስ፣ ምንድን ነው የምትሰርቀው ታዲያ? ድሮ የሚኖሩበት ሰዎች ድሮ ለምሳሌ አሁን ስዳማ ክፍለ ሀገር፣ ባሌ ክፍለ ሀገር፣ ሐረርጌ ክፍለ ሀገር ይባላል። ሐረርጌ ክፍለ ሀገር ላይፍ ፖዝድ የሚለው አይ እኔ አንተ ጋር ብቻ ነው ዛሬ ያውቀው። ዛሬ ምን ሆነ ነው? ቆይ አንዴ ወጥቼ ልግባ። እኔ ጋርም እንደዛው ነው የሚለው። ፖዝድ ነው ድምፁ ግን ይሰማል። ኦኬ አንተ ጋርም እንደዛው ነው ላይ ላሉት ነው። እስቲ ታፕታፕ አድርጎ እኔ ጋርም እንደዛው ነው። ያንተ አንተ ጋርም ላይ ፖስድ ነው ታች ላላችሁ ላይ ፖስድ ነው እንደሚለው። ታፕታፕ ታፕታፕ እያደረጋችሁ ታፕታፕ ብቻ። ይሄ ሌላ ነገር እንትን እዚህ ቢዚ ይሁኑ፣ ታፕታፕ ላይ ቢዚ ይሁኑ። ፋሩክ ሶ ዳስ ሚስ ከዚህ በፊት ቆይ አንዴ ሌሎቻቸው አንዴ ቆይ አንዴ አንዴ ኮያ ቆይ አንዴ ሚቹር ማይክ ፕሊዝ ሚተርክ አንዴ። እኔ ፋሩካ ትክክለኛው ሐረርጌ እያለ ውሸቱን ሐረርጌ ላውራ ነው እንዴ? እንዴ ሐረርጌዎች ብዙልን ኑ ወደ ላይ በእናታችሁ። ሐረርጌዎች ካላችሁ ወደ ላይ መምጣት ትችላላችሁ። ቢካዝ እናንተን ነው ሞር ማነጋገር የምንፈልገው። ግን ሌላም ያው ኦሮሞ ሌላም ኦሮሞ ካለ ያገባኛል የሚል ሰው መጥቶ መናገር ይችላል። ፋሩካ ልጠይቅም። ሶ ዳስ ሚስ አፋርና ሱማሌ ሲኖሩ ከነበረ ዳስ ሚስ ሰርቀሃል ማለት ነው መሬት አይደል? አጼ ዘራ ያዕቆብ መጀመሪያ እኔ ያልኩህን አላዳመጥክም። አንደኛ ሐረርጌ ማለት በድሮ ኦሮሚያ ክልል አማራ ክልል የሚባል አልነበረ ማለት ክፍለ ሀገር ነው የነበረው። ሐረርጌ ስዳማ ክፍለ ሀገር ነው የነበረ። ሐረርጌ ስዳማ ሐረርጌ ስር ነበሩ። አፋር ምናምኑ ራሱ ግማሹ ሐረርጌ ስር ነበር። ናይን ያለማረ ሐረርጌ የሚባል ለምሳሌ ሐረርጌ የሚባል ብሄር ብቻ አይደለም። እንደዛ ከሄድክ እኮ ባሌ የሚባል ብሄር የለም። ባሌ የሚባል ባሌ ባይ ዘ ወይ እንትን አሪስ ማንዶ አሪሲዎች ናቸው ባሌ ውስጥ ያሉት። ባይ ዘ ወይ ያ ቆይ እንደዛ ከሄድክ እኮ ወለጋ የሚባል እንትን የለም። ግን እየጠየቅኩ አንድ ጥያቄ ወለጋ የሚባል ዘር አለ ወይ ዘ ወይ ወለጋ የሚባል ዘር የለም። ወለጋ ጎሳ አለ አይደል? ቱለማ ጎሳ መጫ ነው። አኪላ ቆይ አንዴ፣ እኔ እሱ ጋር እንዴ እንትን ልበሉ። አሁን እኔ ጥያቄ ሆነብኝ። አሁን ለምሳሌ ሐረርጌ መሬት ባለቤትነትን ያው ለምሳሌ ሐረርጌ ሱማሌ ነው ብዬ በደንብ
ቃሌን አፌን ሞልቼ እናገራለሁ ምክንያት ስላለኝ የሶማሊ ነው ማለት አንድ ጥያቄ ልጠይቅ ሐረርጌ በኦሮምኛ ምንድነው ሐረርጌ እኔ እንጃ እኔ አላቅም ሶሪ አየ ሐረርጌ ሶማሊኛ አየ ሐረርጌ በኦሮምኛ ሐረርጌ በሶማሊኛም ሐረርጌ የለም ቢሆን ሐረርጌ የማጣው ስም ባርታ ቆይማ አንድ ወንድም ቃል ይሁን የከሶማሊኛ ሳይሆን ከአደረዮቹ የመጣ ስም ነው ቢሆን እኮ ጎንደር ማለት ምን ማለት ነው አንድ ሚት አርጎ አንተ እንደ ቤቱ ያንተ ስለሆነ አንተ ብቻ አይደለም እኮ የምታወራው አንተ ስታወራ እኔም ላውራ እኮ ላስ እኔ ምክንያት አለኝ መሃል ላይ ጠየቅኩት አውቄ ነው ጠየቅኩት ቢካዝ እሺ ጠይቀኝና እኔ መልስልሃለሁ አንድ እኮ ሚት አርጎና ከዚህ በኋላ አሁን ጥያቄ መስረመለስክልኝ አንድ ሚት አርጎ ወንድም ሚት አርጎና ከዛ ወደ እድል ሰጣለሁ ባይዘው ችግር የለብንም እዚህ እኛ አማሮች ፍታዊነን እድል እንሰጣለን ለሌላ ሰው ሶ ለሌሎቻችሁም እንድታወሩ በደንብ እንትን እንፈልጋለን ኤኒዌይስ ምንድነው ሐረርጌ የሶማሊኛ ወርድ ነው ባይዘው እንተንም አይደለም ኦሮምኛም አይደለም ከዚህ በፊት እዛ እንት ሐረርጌ ውስጥ አንድ ጥያቄ ልጠይቀ ፈሩካ ሐረርጌ ውስጥ ትልቅ ግንብ አለ ያንን ግንብ መቼ ነው የተሰራው አረባ ከሐረርጌ ሶማሊኛ የሚባል ስም የለም ይሄ ሐረርጌ ኦሮምኛ እንዳልሆነ እናቃ አሁን እኔ ጠየቅኩ እሺ ይሁን እንደዛ ከሆነ ራያ ማለት እኮ አማርኛ ስም አይደለም ኦሮምኛ ስም ነው የጠየቅኩ ጥያቄ ሌላ ጥያቄ ነው አንተ የምታወራውን እኔ በፈለኩት መመለስ እችላለሁ እኮ አንዴ የጠየቅኩ ሐረርጌ ውስጥ የዛሬ 200 ዓመት የተገነባ ቢልዲንግ አለ ትልቅ የሚሆን እንትን ግንብ አለ ያ ግንብ የዛሬ 200 ዓመት ከተገነባ 200 ዓመት በፊት እዛ ጋ ኦሮሞዎች አልነበሩም የነበሩት ዳስ ሚንስ ምንድነው አንዴ ሚውት አርጎ በቃ ዳስ ጥያቄን መልሰልኛል ችግር የለብኝም ይቅርታ ፊራ ሚውት አርግልኝ ስሙን ረሳሁት ግንቡን የተገነባ ትልቅ ግንብ አለ እዛ ጋ የተገነባ እዛ ያ ግንብ የተገነባው የዛሬ 200 ዓመት በፊት 200 ዓመት በፊት እዛ ጋ የነበሩት ሶማሌዎችና ሀደሬዎች ምናምን ናቸው ያሉት እዛ ጋ ኦሮሞ የሚባል ማህበረሰብ አልነበረም ዳስሚስ ምንድነው ኦሮሞ ፈልሶ ነው ወደዛ ጋር የመጣው ማለት ነው ይሄንን ክላሪቲ መምጣት አለበት ስለዚህ የፈለሰ ማህበረሰብ ነው ብዬ በዛው ስዳል ቢካዝ ሐረርጌ የሚባል አንደኛ ቋንቋው ኦሮምኛ አይደለም እስከነጭራሹ እኔ ላውራ አንዴ ፕሊስ ሚውት አርጎ አንዴ ወንድም እሰጣለሁ ያ አንተ የምታቀውን ብቻ ነው የምታወራው እኔ ላውራና ከዛ አንተ ማስተያየትን ትሰጣለህ ጥያቄና መስኮ አይደለም አሁን እየተወያየን ነው አይ ነው ሚውት አርግና አንዴ መጀመሪያ የኔ ተራስ ነው ምን ያረግልሃለሁ ሙት ግን እድል ስጣ አንዴ ሐሳቡን ይጨርስና አድል ሐሳቤ ይጨርስና አንድ ሐሳብ ልጨርስና ከዛ በኋላ እንትን ተላል ስለዚህ ሐረርጌ የሚባል እንትን ከሌለ ማንነት ከሌለ ከዚህ በፊት የነበሩት ሶማሌዎችና ሌሎች ማህበረሰቦች እዛ ጋር ከነበሩ ዳስ ሚንስ ምንድነው የመሬት ባለቤትነት የሶማሌዎችና ሀደሬዎች ወይንም አፋሮች ልንን እንችላለን ቢካዝ አሁን ያለው ማህበረሰብ ተለውጦ ስለሆነ የሆነ ሳይም ላይ ባይ ዘ ዌይ ሁሉም ቦታ ላይ ዲሞግራፊ ቼንጅ ይደረጋል ዘ ሴም ቲንግ ሐረርጌ ላይ እንደዛው ዲሞግራፊ ቼንጅ ተደረገ ስፔሻሊ ተደርጓል ማለት ምስራቅ ሐረርጌ ላይ ኢቨን አፋንቆሎ የሚባለው ኦሮሞ ራሱ የሶማሌና የኦሮሞ ድብልቆች ናቸው እንጂ ትክክለኛ ኦሮሞዎች አይደሉም ሪያሊቲ እንግባ ከተባለ ቶሽ ምን ይሁን እንዴ ሚት አርጎ እንዴ አረርጌ እሺ የሶማሌ ምን ይሁን እሺ ወንድሜ ሚት አርጎ ሰጣለሁ ታይም ችግር የለም እናንተ ኔክስት እንትን ትላላችሁ ስለዚህ ኢትዮጵያ ውስጥ ምንድነው ሃይማኖት ስፔሻሊ ኦሮሚያ ውስጥ ሃይማኖት ፎር ኤግዛምፕል ወለጋ ጋር ሃይማኖት ሲገባ የገባው በሚሽነሪዎች የገባው በብዛት የወለጋ ማህበረሰብ የጴንጤ እምነት ተከታይ ወይንም ፕሮቴስታንት ምናምን አይነት እምነት ተከታዮች ናቸው ክርስትና እምነት ተከታዮች ናቸው ሲገቡ በምንድን ነው የገቡት በሚሽነሪዎች ነው የገቡት በስነ ስርዓት ሚሽን ተደርጎ በስነ ስርዓት ማህበረሰብን አስተምሮ ምናምን ነው የገቡት የሐረርጌ ጋር ግን ስንመጣ ግን ማህበረሰቡ መጀመሪያ ያ ማህበረሰብ እዛ ጋር የነበረው እምነት የሌለው ማህበረሰብ ነው ሶማሌዎች ናቸው መጥተው እምነት የከተቱባቸው እዛ ውስጥ ዳስሚስ እምነቱ ደግሞ የተከተተው በሚሽነሪ አይነት ስታይል ነው ካልከኝ አይደለም በጦርነት ነው ባይዘብ ያ ማህበረሰብ ወደ ምን ከእምነት ካልሆነ ወደ እምነት ተከታይነት የመጣው ማለት ስለዚህ በጦርነት ደግሞ ያለን ማህበረሰብ ደግሞ ስታመጣው ደግሞ እንደዚህ አይነት አሁን ፎር ኤግዛምፕል ብዙዎቹ እኔ ፕሮቴስታንት ነኝ ኦርቶዶክስ ነኝ ሙስሊም ነኝ ይላሉ ግን ከኋላቸው ግን ያንን ነገር ብዙ ኦሮሞዎች አያምኑ ባይዘው የሚያምኑት ምንድነው በአንድ ኦሮሞማ ምናምን አይነት በሚል ስሜት ያምኑታል እንጂ ሪያሊቲ ግን ስንመጣ ግን እምነታቸውን በስነስርዓት ይከተሉታል ወይ እሱ ሌላ ነገር ኦኬ አሁን ኦነግ ጋር ስንገባ ኦነግ ለሁለት የተከፈለ አንደኛው ኦነግ የክርስቲያን እምነት ተከታይ ያለ ኦነግ አለ አባቴ ስለ ሐረርጌ አውርተ ሰዓት ጨርስ ወደ ኦነግ መጀመሪያ ስለ ሐረርጌን ጨርስ አንዴ ቆቆዳ አርግ ናይን መጀኒላ ፈጠጣ ሚውት አርግ አንዴ ፕሊስ ሚውት አርግ ሐሳቤን ይጨርስና ሐሳቤን ይጨርስ ሁለት አይነት ኦነጎች አሉ
ባይዘው እሱ መጀመሪያ የተናገርከውን ስለ ሀረርጌ ወደ ሀረርጌ ጋር እየመጣው ልኩ ነው። ሀረርጌ ጋር እኮ ለማጣው ነው። እኔ ሀረርጌ እኮ ሌላ ነገር ስላለ ነው። ሀረርጌው ጋር እንትን ብቻ አይደለም፣ ፖለቲካ ብቻ አይደለም፣ እምነትን ጋር ስለተነካካ ነው። ያርግ ሁለት እንትኖች አሉ ኦነግ ላይ ሁለት ባይዘው ይግባባሉ፣ ግን አዘ ሴም ታይም ግን የማይግባቡበትም ሴንስ አለ። የክርስትናው ኦነግ የት ነው ያለው? ወለጋ ነው ያለው። ያ ማጆሪቲው ክርስቲያን የሆነ ኦነግ ነው። ሴም ቲንግ አንዳንድ ቦታዎች ላይ ሸዋዎች ላይ ራን የሚያደርጓል። አሁን ለምሳሌ እነ ጃልሰኝ፣ ጃልማሮ፣ ጃልፈቀደ ምናምን እነዚሁን ላንድ አለ ምንድነው የክርስቲያን እምነት ተከታዮች ምንድን ናቸው? ኦነጎች ናቸው። በሁለት መካከል ባይዘው በጣም ዲፍረንት ስላለ ከዛ በኋላ ደግሞ ወደታች ጋር ስመጣ ሀረርጌ ደግሞ የእስልምና እምነት ተከታይ ኦነግ ነው ያለው። ባይዘው ኦነግን አሁን በብዛት የምታያቸው ሀረርጌና ወለጋዎች በብዛት አንድ አይነት አላማ እና አንድ አይነት አቋም በኦነግ ላይ አንድ አይነት አቋም ነው የሚያሳዩ። ሪያሊቲ ግን ሀረርጌ ያለው ኦሮሞ የሚያሳየው ለኦነግ ያለው ስሜት እስቶታሊ ዲፍረንት። ነፃ ያወጣኛል የሚለው እሱ ከአማራ ምናምን አይደለም፣ ነፃ ያወጣኛል እምነቴን ያስፋፋልኛል ብሎ ነው ባይዘው ኦነግን የሚደግፉ በብዛት። ኦነግን ካዩት ሀረርጌ ኦሮሞ በብዛት ከሃይማኖት ጋር የተነካካ ኦሮሞ ነው። ስለዚህ ኦነግን የሚደግፉበት ምክንያት የሆነ ሰዓት ላይ ነፃ ያወጣኛል ሲል እምነቴን ነፃ ያወጣልኛል ብሎ ነው እየደገፈ ያለው እንጂ በኦሮሞ ምናምን ነፃ ያወጣልኛል ብሎ አይደለም። በብዛት አሁን ለምሳሌ የሀረርጌ ኦሮሞዎች ካያቸዋቸው ሞር ከኦሮሞማ ወይንም ከአብይ አህመድ ይሄ ከሚደሰኩሩት ዲስኮራ የተሻለ በምንድን ነው የሚያምኑት? በእንትን ያምናሉ። እስልምና እምነታቸው በደንብ ተቆርቋሪዎች ናቸው። አሁን ባለፈው ለምሳሌ ስንመጣ ኢሬቻን በጣም ማክሲመም አንቀበልም ሲሉ የነበሩት የሀረርጌ ኦሮሞዎች ናቸው። ቢካዝ ለምን ይመስል እምነታቸው ከኦሮሞ በላይ ነው እነሱ ጋር። እስፔሻሊ አፋንቁሎ ኦሮሞዎች በብዛት ከእምነት ጋር ተገናኛል። እምነቱን ሞር ይወዱታል ከንትም በላይ። ስለ ኦሮሞ ሰዎችን እኛ አናወራም። ታወራለህ እኮ አንዴ ልጨርስና እንዴ ታወራለህ? እኔ አሁን ልጨርስ ነው አንዴ ሚዩት አድርጎ ወንድም መሀል ላይ ስትገባ እንደውም እያቋረጥከኝ ነው። አንዴ ሀሳቡን ይጨርስ፣ ያው ድል እኮ እንሰጣለን፣ ጥያቄዎቹ ምን ጠይቃል። ስለዚህ አሁን ምንድን ነው ስናይ ይሄ የሀረርጌ ኦሮሞ በጣም እንትን ሃይማኖት ስለሚወድ ሃይማኖት ስላለው ከሌላ ኦሮሞ ጋር እንደፈለገው መግባባት አይችልም። ያውቃል ባይዘው የሀረርጌ ኦሮሞ ብልጥ ነው። የአርሲ ኦሮሞ ነው ሁለት መሀል ላይ የሚወላውሉ። የአርሲ ኦሮሞ ባይዘው ሳይወድ በግዱ እስልምናን የተቀበለ ነው። ፎር ኤግዛምፕል በብዛት የሸዋ ኦሮሞች ኦርቶዶክስ ስለሆኑ ትሸዋልኩኝ፣ ይሄ የቱለማ ኦሮሞ ኦርቶዶክስ ስለሆነ በዚህ በኩል ያሉ የአርሲ ኦሮሞ የግዴታ ሳይወድ በግድ ኦርቶዶክስን ስለሚጠ ኦርቶዶክስ አማራ ነው ብሎ ስለሚያምን እስልምናን የተቀበለን። ግን ሪያሊቲ ግን ያ ማህበረሰብ ግን በእስልምናነት ያምናሉ እሱ ሌላ ነገር። ማጆሪቲ ግን በእስልምናነት የሚያምኑት ግን የሀረርጌ ኦሮሞች በጣም በሃይማኖታቸው ጥብቅ የሆኑ ሃይማኖት ናቸው ያላቸው። ይህንን አንደርስታንድ አድርጉ። ሴም ቲንግ ደግሞ ስትመጣ ደግሞ እዚህ ጋር ደግሞ የቱለማ ኦሮሞ ጋር ስትመጣ ደግሞ በደንብ የሚያጠብቀው ምንድን ነው የክርስትናን እምነትን በጣም አጥብቆ የሚሆን ሁለት አክራሪ ቡድን አለ ማለት ነው። ኦኬ አንደኛው በዚህ በኩል ያለው አንደኛው በዚህ በኩል ያለው በሸዋና ወለጋ በኩል ያለው አክራሪ ክርስቲያን፣ በዚህ በኩል ደግሞ ሀረርጌ ጋር ደግሞ ስትመጣ አክራሪ ጽንፈኛ ሆነ የእስልምና እምነት ተከታይ። አሁን እነዚህ አካላቶች በዚህ ሰዓት ላይ ምን እያደረጉ ነው? እየተነካኩ ነው ያሉት በብዛት። አሁን ለምሳሌ ይሄ የቱለማ ኦሮሞ ምን ያደርጋል? ሄዶ በሱማሌና በወንድሞቹ ባይዘቦ ዛ ያሉት ወንድማማች ህዝብ ነው ማለት ይችላል። ኦሮሞም አይደሉም፣ የተቀላቀለ ማህበረሰብ። አፋንቁሎ ኦሮሞ እና ሱማሌ ማለት የተቀላቀለ ማህበረሰብ። አሁን እዛ ጋር ምን ያደርጋሉ? አውቆ ይጎሽሙና አፋንቁሎ ኦሮሞ የሚባል የለም፣ አፍረን ቀሎ ነው የሚባለው። የአሊ ብራ ጎሳ ነው። አይ ኖ ስማኝ አንዴ፣ አፈርቅሎ ብለው አፍረን ቀሎ አንዴ ፕሊስ፣ አፋንቁሎ ብለው አፈርቅሎ ብለው አክሰንት ጉዳይ ነው። ያው ነው አፋንቁሎ አፍረን ቀሎ ምንም እንትኑን ራሱ እኮ ባንዱንም እናውቀዋለን። የአፍረን ቀሎን ባንድ ማለት ነው። ቀጥል ዘራያቁ። ኤኒዌይስ ምንድን ነው እኔ ኦሮምኛ ተናጋሪ አይደለም፣ ስለዚህ እስከማውቀው ድረስ ሄድ። ያ ኦሮሞ ተመሳሳይ ከሱማሌው ጋር ተመሳሳይ አይነት እንትን ያለው በብዛት ለዛ ነው። ፎር ኤግዛምፕል እዚህ ትግል ላይ ብዙ የሀረርጌ ኦሮሞች ይገፋሉ፣ ይዘጉ በእምነታቸው ይገፋሉ። እስፔሻሊ ሌላኛው ኦነግ በእምነት ይገፋቸዋል። አሁን ለምሳሌ በብዛት የምታያቸው ኦነጉ ምን ያደርጋል? ወደፊት ለፊት ማውጣት የሚፈልገው ጃልማሮ ወይም ጃልሰኝን ጃልፈቀረን የአርሲን እና እንተ ማነው ስሙ ከድር የሚባለው ልጅ ማውጣት አይፈልግም። አሁን ለምሳሌ ጃል ከድር ነው ምናምን የሚባል ልጅ ሀረርጌ ላይ በጣም የሚንቀሳቀስ እሱን አሁን ለምሳሌ ወደፊት ለፊት ሲያወጡት አት ለምን? ቢካዝ ከኋላው ሀረርጌ ጋ ያለው ሁሉም ኦሮሞ ያውቃል። ሀረርጌ ጋ ያለው ኦነግ ከኋላው ሃይማኖት ይዞ እንደሚመጣ ያውቃል በስነስርዓት። አሁን ለምሳሌ አንድ ነገር ቢነሳ ጦርነት ቢነሳ መጀመሪያ የሚያደርገው ሀረርጌ ጋር
ቸርች ማቃጠል መጀመር የዳዝማ ፕሮቴስታንትም እንትንም በል ቸርች አቃጠል። እዚህ ጋም ደግሞ ስትመጣ ደግሞ የቱለማ ኦሮሞ ጋር ደግሞ አንድ ነገር ከዚህ በፊት አሳይተው ነው አላ የዛሬ ሁለት አረ በና ሰውዬው ዝም ብላችሁ ትቀባጥራላችሁ ወይ ትላሰጡበት አንዴ ትክክል ካልሆነ ባላ አንተ አይ አውርዳለሁ እንግዲያው አንዴ ሐሳቡን ይጨርሳል። ትክክል ካልሆነ ባላ ምንም ትርጉም የሌለው ነገር እኮ ነው የምታወራው። አንዴ ጠይቃለሁ ባላ ጠይቃለሁ ባላ ችግር የለም አንድ እኮ ከዛ በኋላ ደግሞ ወደዚህ ጋር ደግሞ ወደ ቱለማ ኦሮሞ ጋር ስትመጣ ደግሞ ከመስጊድ ጋር ችግር አለ። ከመስጊድ ጋር ደግሞ ችግር እንዳለበት የምታዩት የዛሬ 3 ወር 4 ወር ምን አርጓል? ቸርቾችን ንዷል እንትን መስጊዶችን ንዷል 19 ቸርች እንትን መስጊዶች አውድሟል አፍርሷል። ያን ያሳያችሁ ምንድነው? ቆያን ቁጭ ወርዳለው ጥያቄ ነው ጠይቅ አንዴ ፕሊስ 19 ቸርች አውድሟል። ያን ያሳያችሁ ምንድነው? ለእስልምና እምነት ተከታይ ምን አይነት ንቀት እንዳለው በስነ ስርዓት ያሳያል። ለእስልምና ኢንክሉዲንግ ኦነጎቹ ባይዝ ኦነጎቹ ለምንድነው እንደነ ጃል ከድር አይነት ፊት ለፊት ማውጣት የማይፈልጉት ለምንድን ነው? ሲራጅ ምናምን የሚባለው ጃል ሲራጅ ምናምን የሚባለው ልጅ አሁን ለምሳሌ ሀረርጌ አሪፍ የሚንቀሳቀሱ ሰዎች ለምን እነሱ ወደ ፊት ለፊት ማውጣት አያስፈልግም? አሁን ለኦሮሞ አሁን ለምሳሌ ከነ ጃል ሲራጅ በላይ ልታመጣ ትችል የሚታገል ግን ምንድን ነው ውስጣቸው ከኋላ አቀፉት የሚባለው የእስልምና እምነት እንትን ስለሆነ እሱን መነካካት አይፈልግም በብዛት ይሄ የቱለማ ኦሮሞ እናንተ። አሁን ወደ ከረንት ፖለቲካ ባለው ጋር እንምጣ። እኔ አሁን ለወዚህ ያላችሁ የሀረርጌ ኦሮሞች የአርሲ ኦሮሞች አንድም ጠይቃችሁት የአርሲ ኦሮሞ ተጠቅሟል። በዚህ ፖለቲካ ማጆሪቲ የስልጣን ባለቤት ሆኗል። በደንብ ስልጣን አግኝቷል። በደንብ አድርጎ እስከ ጥግር ስልጣን ይዞታል። ምን ብሎታል? ስልጣን ብቻ ሳይሆን የያዘው ማጆሪቲን ኢኮኖሚ። አሁን ለምሳሌ የምታዩቸው አሁን የአርሲ ልጆች አውቀው እዚህ በውሸት ባይዘወይ አውቀን የቱለማ ኦሮሞንን ይላሉ። ሪያሊቲ ግን የአርሲ ልጆች ናቸው። የአርሲ ልጆች እንደነ መንሱር አይነቶች አሁን ለምሳሌ ሀብታም ማፍራት ይችላሉ፣ አሁን ያለው መንግስት ማለት። ስለዚህ ሞር ከገንዘብ ጋር የተገናኘ ስለሆነ እነሱ ምንድነው ገንዘቡን ነው የሚያዩት። ዘንድ ኦፍ ስርዓቱን አይደለም። ወደ እንትን ቀስ ሚዩት አድርገው ወንድም ከፈለክ መሄድ ትችላለህ። ባይዘወይ ምንም እዚህ አረ ሄዳለሁ በና እንደዚህ ፖለቲካ አይሰራም። ምን የምታወሩ ነገር እኮ አታውቁም። አንዴ ችግር የለም። አንተ መጨረሻ ላይ ታግዘኛለህ አልኩህ አይደል? ስለማላቅ አንተ ታግዘኛለህ። ባይዘወይ መሀል ላይ አታቋርጥ። የምታቋርጥ ከሆነ ችግር የለብንም። እኛ እዚህ እየተማማርን ያለ ውሸት ከሆነ ያወራሁት ውሸት ነው ብለህ መጨረሻ ላይ መምጣት ትችላለህ። አሁን እኔ ኦሮሞች አይ 100% ውሸት ነው ግን መጨረስ አልቻልክማ ብራዘር። ምን አንተን ብቻ ስናዳምጥ እንደር እንዴ? አንድ ሚዩት አድርገውና ከዛ በኋላ የራስን ሀሳብ ትሰጣለህ። አሁን የአሁኑ ብልጽግና ጋር ስንመጣ አንዴ ላስረዳው አንዴ ልንገረው ከ ይቅርታ ጋር ጻል ልንገረው አንዴ ቱካ ተስገባ ይታይ ዴቪ ዴቪስ ናፊ ይቅርታ ጽዬ አይገባኛል ግን ላስረዳው እሱ ሚዩት አድርግ ተረጋጋ ቱካ እሺ ተረጋጉ ሰኝ ተረጋጉና መልሳለን አንዴ ሚዩት አድርግ አይ በኦሮምኛ ታውሩ እኛ ኦሮምኛ ስለማንችል አሁን ኤኒዌይስ ወደ እንትን ጋር ስንመጣ አሁን ያለው ብልጽግና ጋር ስንመጣ እንደነ ቡኑ አይነት ለምን ታወራለህ ታዲያ አንዴ እንደነ ቡኑ አይነት አሁን ለምሳሌ ክርስቲያኖች ዛሬ የስልጣን ባለቤት ሆኗል። አሁን ለምሳሌ ኦሮሞ ፖለቲካ ላይ 32 ቶታል የኦሮሚያ ጨፌ ምክር ቤት ውስጥ ምክር ቤት እንትኖች አሉ ያሉት ቶታል ድምራቸው እዛ ውስጥ አሁን ለምሳሌ ድምራቸውን አሁን አነባለሁ። ከዛ እዛ ውስጥ ሁላችሁም አማሮች ወይም ሌሎች ብሔር ብሔረሰቦች እዚህ የምታዩት ኢንክሉዲንግ ባይዘ እኔ ሞስትሊ የሙስሊም ኦሮሞዎች በብዛት ማየት ያለባችሁ ስንት ፐርሰንቱ ነው ምንድን ነው የሚባለው የሙስሊም ኦሮሞ ሪፕሬዘንት የተደረገው ብለን በረም ቼክ ማድረግ አለብን። ቢካዝ ፋክት ቼክ ስላሉ እዚህ ጋ ውሸት መሆናችን ደግሞ የዛን ጊዜ አጣርተው ውሸት ያለ ሰው ደግሞ በስነስርዓት መጥተው ይሄ ውሸት ነው ይህንን ያክል ሰዎች አሉ። እስካሁን እነዚህ ግለሰቦች አልተለወጡም። እስካሁን እዛ ላይ ናቸው ያሉት ጨፌ ምክር ቤት ውስጥ ያሉ ሰዎች። አንድ አፍታ አነብላችሁና ስሞቹን ከዛ ውስጥ ስንት ሙስሊም ነው ያለው ብለን ዲሳይድናል። እና ስንት ሀረርጌም ደግሞ ያለው አሁን በብዛት ምንድነው ሀረርጌዎች የስልጣን ባለቤት ናቸው አሁን ለዚህ መንግስት። አሁን ለምሳሌ እናንተ ለመሞት ኢቨን ኢንክሉዲንግ የአርሲ ኦሮሞች ባሌ ኦሮሞ በብዛት የእስልምና እምነት ተከታይ እናንተ እዚህ መንግስት ውስጥ አላችሁ ወይ? እዚህ መንግስት ውስጥ ተካታችኋሉ? ይህንን ክሊር መውጣት አለበት። ካልተካተትክ ዳስሚስ ምንድን ነው እናንተ መጫወቻ ነው ከጆከር ካርድ ናችሁ ማለት ነው። ማንም አይፈልጋችሁ። አሁን እንትን ልበል ሽመልስ አብዲሳ ክርስቲያን ኦሮሞ ቱለማ ኦሮሞ፣ አወል አብዲ እስላም ሙስሊም ተከታይ ኦሮሞ፣ ፍቃዱ ተሰማ ክርስቲያን ኦሮሞ፣ ግርማ አሜንቴ ክርስቲያን ኦሮሞ፣ መስከረም ዲባባ ክርስቲያን ኦሮሞ፣ አዲሱ አረጋ ክርስቲያን ኦሮሞ፣ አብዱራሂም አብደላ ሙስሊም ኦሮሞ፣ አብዱላሂም ሙሉ ክርስቲያን አማራ፣ አበራ ወርቁ ክርስቲያን አማራ፣ አዱኛ አህመድ ሙስሊም አማራ፣ ሳፊ ሐሰን ሙስሊም አማራ፣ ሚሊየን ብቂላ ክርስቲያን ኦሮሞ አማራ አልኩኝ ክርስቲያን ኦሮሞ፣ አበራ ቡኖ ክርስቲያን ኦሮሞ፣ ሰኛ አብደላ ክርስቲያን ኦሮሞ፣ ጉያ ጓልጎ ክርስቲያን ኦሮሞ፣ አህመድ እንድሪያስ ሙስሊም ኦሮሞ፣
أهوا أحمد مسلم أورومو دكتور منغستو بيكيلا كريستيانو أورومو سيد أوسمان مسلم أورومو غوتا لينج لينج ل ل لينجيري أنت كريستيانو أورومو مسارة تاسفة كريستيانو أورومو دكتور تشوما الدنيا كريستيانو أورومو دكتور إنجنير هيلينا تامرو هيلين تامرو كريستيانو أورومو دكتور تلا بيريسو كريستيانو أورومو دكتور إنجنير مساي دانييل كريستيانو أورومو جميلة سيمبيرو مسلم أورومو هارسو بيكيلا كريستيانو أورومو هايلو الدنيا كريستيانو أورومو حسن فييسا مسلم أورومو عبد الله داود مسلم أورومو جيتو وييسا كريستيانو أورومو كوكب داديها مسلم أورومو አሁን እዚህ ውስጥ የትኞቹ ናቸው ያርግ ኦሮሞዎች ደሞ እስቲ ደሞ ያርግ ኦሮሞዎች ደሞ ነው የትኞቹ ናቸው ከዛ መጨረሻ ላይ ራሳችሁ ተይሉበታላችሁ ባይዘው እኔ ስለማላቅ እናንተ ሞር ታቁ ይሆናል ያርግ ኦሮሞ አብዱራይ ሙሉ የፕሬዝዳንት እና ደረጃ ማህበራዊ ክላስተር አስተባባሪ አንዳል ያርግ ኦሮሞ ከመጀመሪያው እንደውም ላምብ ደሞ ይሄንን አሁን ቅድም የናገርኩላችሁ በመንድን ነው በ اسلمنا مسلم كريستيان ارجين كز اول مسلم ماجوريتي اول لمثاله تگراي گاس تهدو ماجوريتي ماهبرسب يا كريستنا امنه تكتاي سلازي ماجوريتي متياوسو كريستيانوش ناتو زالي انتن لا لو مون يالباچ اول لمثاله سومالي گاس تهدو سومالي مكر بيت است يكلل مكر بيت است متياو ماجوريتي سومالي ماهبرسب مسلم سلونا متياچو اندال مسلموش ناتو اندال ماجوريتي اوروميا گن 56% كريستيان انتن مسلمون 40 منام پرسنت يونا 30 منام پرسنت كريستيان 10 منام پرسنت حيوانات يللو ماهبرسب اياوكر انديت ارغو نو اسلمنا 5 4 سو بቻ تقمطولت ريبريزنت لي درگه ميچلو بلاچو اسلمنا امنا تكتاوچ انگدي اوروموچ كالاچو بسنسرات اني باي زوي يتاله ازان گيزي دمصاچن يسما لجوچ زاري يا اسلمنا مسلمون دموچاچن ኦሮሚያ ውስጥ ሪፕሬዘንት ሳይደረጉ የታለ ዛሬ ወጥተው ኦፊሻሊ የሚናገሩት ለምንድን ነው የድምጽ ይከበርልን አይደል የስልጣን መብት መጠየቅ አለ አሁን ለምሳሌ ስልጣን ሲመጣ ሞር መስጊድ መስራት ይቻላል ብዙ ነገር ማድረግ ይቻላል ባጀት ይሰጣል አይሰጥም ስለዚህ ይሄንን አንደርስታንድ እንደውም ይገርማችሁ መስጂድስ ኮር ሪሰንትሊ ነው ኢትዮጵያ ውስጥ እንትን ያደረገው ዳስ ሚስ ምንድነው ሙስሊሞቹ ኦሮሚያ ውስጥ ያሉ ሙስሊሞችን የመግፋት እንትን አለ ማለት አንድ ወንድም ቃሬ ጨር አሁን ልጨርስ ነው አንድ ሶስት ሊቀስተኝ አንድ ቱካ አው ወረንተን ኒድ ስንት ፐርሰንት ነው ሀርገ ስንት ፐርሰንት ነው አርሲ ሚሊዮን ደሞ ነው ይደበታል ቢካዝ ይሄ ወሳይ ነገር ስለሆነ ነው ባይዘው እዚች ጋ ነው ጨዋታ እዚች ጋ ስለሆነ ነው የእምነት ጨዋታ ኦሮሚያ ውስጥ አለ ስንል በመክንያት ቢካዝ አሁን ያለው መንግስት ብልጽግና መንግስት ነው which is ከእምነት ጋር የተገናኘ ስለዚህ የምትያቸው እንዳል የኦርቶዶክስና ፕሮቴስታንት እምነት ተከታዮች ናቸው ስልጣን ላይ ያዙ ያሉት ስንል በመክንያት ብልጽግናዎች ናቸው ስለዚህ አሁን ምን ሽመልስ አብዲሳ የቱለማ ኦሮሞ አወል አብዲ አርሲ ኦሮሞ ምክትል ፕሬዝዳንቱ አንድ ብላችሁ ጻፉ አርሲዎች ፍቃዱ ተሰማ ካቢኔ ውስጥ የመንግስት ወካይ የቱለማ ኦሮሞ ሁለት ብላችሁ ጻፉ እየጻፋችሁ ጋይስ ግርማ አመንቴ ምክትል ፕሬዝዳንት የመንግስት ሀብት አስተባባሪ የቱለማ ኦሮሞ መስከረም ዲባባ የምክትል ፕሬዝዳንት ደረጃ የገቢ ስራ አስኪያጅ የቱለማ ኦሮሞ አዲሱ አረጋ በምክትል ፕሬዝዳንት ደረጃ የከተማ ክላስተር አስተባባሪ ኮሚቴ ቱለማ ኦሮሞ عبد الرحيم عبد الله مكتل بريزيدنت درجه يقدر كلاستر استباباري ار سي اورومو بريزيدنت درجه مكتل هي دهو بريزيدنت درجه ماهبراوي كلاستر استباباري حرج يورو اياچو لاري سي نارج من اينه بوزيشن ده ميسطاچو اياچو باي ذا واي هي بوزيشن يتفطروا ريسنتلي يتفطروا بوزيشن باي ذا اياچو اول لمثالي ان بلطم ولا انوفيشن منامن تبلو تسطاچو ريسنتلي اديسي كريت يتدرجا ياو زم بلو لسمو ياكل لننتنا ለቀነጭ ቀጀላ ሚድሬሳ ባህላዊና ምናም ስፖርት ሚኒስተር ሲሰጣቸው ለነዚህ ደግሞ አይኖቬሽን አሁንም እዚህ ጋር ለአርጌና ለአርሲ ልጆች የሚሰጣቸው ፖዚሽን ይያያችሁ ይሄ አርሲዎች በረም ባርጋችሁ ማየት አለባችሁ አበራ ወርቁ የግብርና ቢሮ ኃላፊ ቱለማ አሁን እኔ የግብርና ቢሮ ኃላፊ ዛሬ ሀርጌ ውስጥ በጣም ብዙ ጫካ የሆነ ቦታ አለ በጣም ብዙ ለም የሆነ ቦታ አለ ሀርጌ ውስጥ ዛሬ መንግስት ትራክተር ይዞ ምን ይዞ እየመጣ ያለው ሀርጌ ነው ወይስ ቱለማ የሚኖርበት ምዕራብ ሸዋ አካባቢና ምስራቅ ሸዋ አካባቢ ነው እሱ ለራሳችሁ ጥያቄ መጠየቅ አዱኛ አህመድ አርሳ አቃቢ ህግ ዋና ሐላፊ አርሲ ኦሮሞ እቺ አሪፍ ደና ስልጣን አስተዳደር ጸጥታ ቢሮ ሐላፊ ባይ ዘ ዌይ ወለጋዎች በፍርድ ቤት ውስጥ 5 አመት ቆዩ 1 አመት ቆዩ 2 አመት ቆዩ ካላችሁ ያ አርሲ ወንድማችሁን አዱኛ አህመድን
من يارك نو زافوش ياريسي اورومون ازاغا ولاغا اسكمطون بايزو تساستو بيكوز سلامناكو ميچوت تنچات سيف حسن يا استدار صتتا بيرو حلافي بالي نچچ اندالش بالي ميلون بيكيلا يوها انا يا انجينير بيرو حلافي يا تولما اورومو تولوسا غدافا يا فاينانس بيرو حلافي ميچا اورومو ايه مالت بايزو ايه سويه گماش امبوست ياله گماش دمو بيتسبو ولاغا نو بايزو يا ارسا ميليشا صفط بيت حلافي ቁጥሩን ብቻ ነገር ትግረለ ይገባናል አንዴ ቆይ አንዴ ብቻ አሳጥረው ቁጥሩን ብቻ ነገር እና አሳጥረው አደርክበት ቆይ አንዴ አንዴ ኖ ኖ አይ ይሄ በረም እንትን መድረክ አደርክ አንዴ ወንድሜ አንዴ ረጋበልና ከዛ በኋላ አንተም ተራይርሳል ትግረል ሳኛ አብደላ የወጣቶች ጉዳይ ስፖርት ቢሮ ሐላፊ አሪሲ ኦሮሞ ጋዮ ጋልጋሎ የለማት ቤቶች ቢሮ ሐላፊ የወለጋ ኦሮሞ አህመድ ሚት አርገው ወንድሜ ፊራጅ ኦሮሞ አህመድ እንዲራስ የሥራ ዕድል ፈጠራና ክህሎት ቢሮ ኃላፊ የቱለማ ኦሮሞ ሐዋ አህመድ የንግድ ቢሮ ኃላፊ አርሲ ኦሮሞ ዶክተር መንግስቱ የጤና ጥበቃ ቢሮ ኃላፊ የቱለማ ኦሮሞ ሳይድ ኡስማን የባህል ቱሪዝም ኃላፊ የቱለማ ኦሮሞ ጉታ ለንጨሮ የመሬት ቢሮ ኃላፊ የወለጋ ኦሮሞ መሰረት አሰፋ የህብረት ሥራ ማስፋፊያ ኤጀንሲ ዶክተር ተሾመ ምናምን ቱለማ ብሎ አንድ አርጋለች የሴቶችና ህፃናት ጉዳይ ቢሮ ኃላፊ አሁን እነት እቺን ቦታ ሆና ላርገ ተሰጣች ጀሚላ ሲምብሮ ተባለች ባይዘው ከዛ በኋላ ወደታች ተመጡና ያርገ ወሮም አርሲ ደሞ አለ ያርሳ ፕላን ኮሚሽን ኮሚሽነር ደሞ አብዱላይዝ ዳውድ የሚባላል 21 ቱለማ ሁለት አርርገ አምስት አርሲ ቶታል እንዳለ ከዛ ደሞ የሙስሊም ወንድሞቻችን ጋር ደሞ ለምጣ አንድ ባል ያለች እዚህ ጋር አምስት ሁለት አምስት እና ሁለት ሰባት ስምንት ሰው ቶታል ያለ ባይዘው 32 ብሎ ከሙድ ከሚዘብ ባይሰጥ ይሻላል ሞጥሩ ጥሩ ስልጣን ቦታ ታን ቱለማ ኦሮሞ ተቆጣጥሮ ለእናንተ ግን ሲሰጥ የነበረው ሮንግ ቦታ ግን እኔ አንድ ጥያቄ ታሪክ ምጣ እንዴት አርጎ ሊገደል ቻለ ጃራባ ገዳ አማራ ነው የገደለው ጃራባ ገዳ ሶማሌ ነው የገደለው ወይስ ጃራባ ገዳ ነው የገደለው የቱለማና የመንጫ ባላቶቹ ዋና የሚባሉት እነሱ ናቸው የገደሉት ለምን እንደ ተገደለበት ምክንያት ብላችሁ ራሳችሁ መጠየቅ because እስላሚክ የሆነች ኦነግ ሊመሰረት ስለነበረ ስለዚህ ይሄንን ሪያሊቲ መቀበላል አሁን ኦሮሞዎች ማረግ ያለባችሁ ድምጻችን ይስማ ያለው ሙቭመንት ዛሬ ድጋሚ መምጣት አለ ጥያቄዎቻችሁ ተመልሶላችኋል ወይ አሁን የሙስሊም ወንድሞቻችን ጥያቄዎቻችሁ ተመልሶላችኋል ኢድን ታፈጥራለሁ ወይ አዲስ አበባ ውስጥ መት አታፈጥ በስነስረ መጠየቅ አለበት ጥያቄ ዛሬ የሙስሊም ኦሮሞ ከሌላው ኦሮሞ ተገፍቶ ነው ያለ መጠየቅ አለብ ለምንድነው ምንገፋበት ምክንያት ለምንድነው ጥያቄያችንን የማይመለስበት ምክንያት ብላችሁ መጠየቅ አለ ካልጠየቅስ ማሽ ስለዚህ yes ለቱለማ ኦሮሞ ጥያቄው ተመልሶለት ምን አይነት ጥያቄ ነበር የቱለማው ነበር የነበረው ቸርቾችን ማስፋፋት ዛሬ ሙስሊም ልጅ ወንድም እህቶቻችን ቢልድ ያረጉትን ቦታ ወይንም መስጂድ ያፈረሱ ክርስቲናን ያስፋፈሩ እዛ ጋር ስለዚህ የሙስሊም ወንድም እህቶቻችን ዛሬ እንዴ ነው ዝም አላችሁ ጥያቄ እንዴ ዝም አሁን ለምሳሌ እቺ ነገር ሌላ ቦታ ላይ ብትደረግ በጣም ታጫዋት ነው እንዴት ኦሮሚያ ውስጥ እንብርት ኦሮሚያ ውስጥ ሙስሊም ወንድሞቻችን የሚያከብሩትን ቦታ ላይ ፈርሶ እንዴት አርጋችሁ እስካሁን ቁጭ ብላችሁ ልታዩት ቻላችሁ ይሄ ትልቅ ጥያቄ ነው ማለት ትልቅ ኦሮሞ ቁጭ ብሎ ቤቱን ዘግቶ መዋየት ያለበት ነገር አንድ እንደነ ጃዋር አይነት ኃይለኛ የሚባሉት ትልቅ የሚባሉትን ሰዎች ፈጥፈጦ እንትን ከቶ አንድ ያለው እሱ ነው እዛ አትሊስ ከሙስሊም ወንድሞቻችን እንደና ደና ቦታ ይደርሳል እንዳለ ከሱ ጋር የነበሩት ልጆች ይታሉ ዛሬ ያሪስ ልጆች ይሉ እንዳለ ሰጥቷቸው ከፖለቲካ yes አሁን ግማ በዛ ደራቆ አንዴ አንተ ከተየቁት ጥያቄ መልሶቹን እንግዲህ ደራርበ ኩል እንሰማው አልቻልንም አንዴ በጥያቄን እንመልሳለን እያቆራረጥክ ለምን አትናገረንም ታዲያ አንዴ
ስለዚህ አንዴ ሚውት አርጉት አንዴ ሚውት አርጉትና ሚውት አርጉ ኦሮ ዘኪ የክርስቲያን ወንድማችን ሚውት አርጉ አንዴ አሊ ሚውት አርጉ ሚውት አርጓል ሲ sorry kirta anyways the especially ihenen gudday yallon ust etefetteron chigroch besene srat metachu bitabraru mute argu sigabu mute yaregachu please bitabraru fair no yetederege yallo neger meret la yetederege yallo neger fair no ihenen tiyaqe metayekal fair adek mute argu kala ene muslim nengel nagar fikadelen okay go ahead ondemach mute yalle kala yemetayalkam ከላይ መጣውልኝ ሚላ ሚላ መተባበል ወይንም መተባበል ሚውት አርጊ ጎይድ ወንድማችን እስቲ ጎይድ እና አሬ አንድ ጥያቄ ልጠይቆ ዳጋ በዚሁ እንድትሄድበት አንተ መሬት ላይ ሙስሊም ማህበረሰብ በጣም ሰፊ ቁጥር ኖሮት 8 ሰው ብቻ እናንተን ሪፕረዘንት ሲያረጋችሁ ፌር ነው ይብለ ታስባለህ ጎይድ ወንድማችን አሁን እኔ መጀመሪያ ይሄን ጥያቄ ከመመለሼ በፊት ስለ ሐራርጌ የማን ነው ብለህ የጠየከውን ጥያቄ በተግባር ልመልስልህ ይፈልጋለሁ። ይሄንንም አንተ የጠየከንም መልስልሃለሁ። አንደኛ ሐራርጌ የሁምባናና የቀሎ ልጆች ናቸው። የቦረና የበረንቱ ልጆች ከአምስቱ ልጆች የሁለቱ ልጆች ናቸው። ሐራር ማለት ሐራር ማለት የሁምባናና የቀሎ ልጆች ናቸው። አንተ ካላወቀው ካሁን ከዙ እንድትማር ይፈልጋለሁ። የሁምባናና የቀሎ ልጆች ናቸው። ስለዚህ ከበረንቱ አምስቱ ልጆች ሁለቱ ልጆች እዛ ሐራርጌ ላይ ነው እየተራቡት ነው ማለት ነው። በዚህ በመቀጠል ማለት ነው። ሁለተኛ ደረጃ ደግሞ አሁን ሙስሊም እዚህ ስልጣን ላይ አልተሳተፈም ፈርኤናል ፐርሰንት ይያለው አልተሳተፈም ይያልክ ነው። አሁንኛ እየታገልን ነው መንግስትን እየታገልን ነው። ስለዚህ አሁን ሙስሊም የስልጣን ጥያቄ ሳይሆን ማንኛውም የኦሮሞ ህዝብ የስልጣን ጥያቄ ማንንም ይውጣ ያረርገውም ስልጣን ላይ ይውጣ የባሌውም ይውጣ ያርሱም ይውጣ የፈለገው ብሔረሰቦች ጋር የምንኖርበትን ስርዓት ነው የምንፈልገው። ከዚህ ውጪ አሁን ሙስሊም እንዲተገፋ እንደዚህ ተገፋ ስለዚህ ጉዳይ ሙስሊም ህብረተሰቡ የኦሮሞ ሙስሊም ህብረተሰቡ ነው እንጂ የሚጠይቀው ከናንተ እንደ ጥያቄ ከናንተ ደግሞ ምክርም ማንፈልግም እኔ ይሄን ለመመለስ አንተ ፈልጋለህ አንዴ ወንድ ለምን አንተኛ ነውብላ እኔ ላውራችን አትቻተኝ እኛ የሰባችን ያስመዘግብ እኛ አንተኛ ወንድም እኛ የምናደርገው ባይዘው ጎይድ አይ እኔ ሙስሊም ነኝ ግን ሙስሊሞኝ ጠያቂያችን ጠያቂ መካሪ አለን ወንድም እኔ ይያልኩ ያለው ሙስሊም አባውን ሰዓት መንግስት ራሱ ሁሉንም ህብረተሰብ እኛንም እየገደለን ስለሆነ እኛ እየታገልን ነው። ዳግ የሙስሊም ጥያቄ ምናምን አይደለም አሁን ያለብን ችግር ወንድም ስማኝ ስማኝ ዳጉ አንዴ ይቅርታ አንዴ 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 እዚህ ጋር አብረን እንደመልሰው አንዴ ተረጋጋና አብረን መልስልን ስለነገርከን የቀሎና የቀሎና ማን ያልከው የሐራርጌ ሐራር ላይ የተወለዱት ቀሎና ማን ነው ይስማ በቃ የኦሮሞ ልጆች ናቸው ኢቱ ሁምባናና ቀሎ ናቸው ሶስት ናቸው እንደዛ ያዘው ሁምባና እ ኢቱ ሁምባና አፍራን ቀሎ ሶስት ናቸው ኦኬ በስንት አመት እነሱ ሁምባና አፍራን ቀሎ ኦኬ ሁምባናና አፍራን ቀሎ በስንት አመት ምርት ተወለዱ አመጣሽ ጥሩ ቲዮሪ አመጣሽ ሎጂካው ነው አመጣሽ ከ6000 አመት በፊት ተወለደ አማራ ማሽንታ መተረነኩ መልስ ተወለደ ካልከን እኮ ያስፈ የተወለደበት ቀመት ነው አንዴ አንዴ ኤኒዌይስ ወደ ታሪኩ ከመጣን እንግዲህ ያው ተማመረን እንድናልፍ ትንሽ ነገር ልበላችሁ። አፍራን ቀሎ ማለት የቀሎ አራት ልጆች ማለት ነው ሌላ አይደለም አፈር ከሚለው ሸን አፉር እንደሚባለው ማለት ነው። ሶ በ1951 ዓመተ ምህረት ባይዘው ኦሮሞዎችን ባያምኑት ይሄን አፍራን ቀሎ አትፈረዱባቸው መነሻው ታጁራ ወይም ዛሬ ጅቡቲ ማለት ነው ወይም ኤክስቴንሽን ኦፍ አፋር የሆነ ማህበረሰብ ነው። ይሄንን መሐመድ ሐሰን ጽፎበታል። ከዛ ባለፈ አይ ቲንክ ፍርሚንግሃም በ1951
ኢትዮጵያ መጥቶ ከጎበኘ በኋላ የጻፈውን ላንብብላችሁ። Framingham noted that the Afran Kallo made up half of the population of Harargue province, which is included the territory of Danakil, Afar ማለት ነው። ከራዩ ኢቱ ዳሩድ ዲር ዳሩድና ዲር እንግዲህ ሶማሌዎች ናቸው። ኢዛክስ ኢሳቂ ሶማሌ ወይ ሶማሌ ኢሳቆች ማለት ነው ያደረጉ ካምቢ ፈኛ ያፍረንቀሎ ሐራር እና ማኤሶ ጉርሱም አሰቦት አወዳይ ጭሮ ጭናክሰን ቱሉጉሌ ይገኛል። and ጅጅጋ the most eastern most tribes found largely in ቶጎጫሌ ቶጎጫሌ ማለት ሶማሌላንድ ነው and ጊብሊ እዛው ሶማሌ ነው amongst the Somali and Somaliland. By the way, they are also found in Somali. ይሄ ዘር አፍረን ቀሎ የሚባለው ዘር ጅቡቲ ላይ ነው ኢመርጅ ያደረገው more of የሶማሊ እና የአፋር mix then መጥቶ ደግሞ ኢትዮጵያ ውስጥ ከገባ by the way የአም ብዙዎቹ የጨለንቆ ጦርነት ይላቸዋል። ጨለንቆ ጦርነት የተደረገው በኢሚር አብዱላሂ እና በአጼ ሚኒሊክ ወታደሮች መካከል ነው። 50-60 ደቂቃ የፈጀ ጦርነት ነው። የአፍረን ቀሎ እንግዲህ ኦሮሞች የጨለንቆን ጦርነት እንደራሳቸው ጦርነት ይቆጥሩታል። but ኢሚር አብዱላሂ ወዘ ሐረሪ ወይም አደሬ ኦኬ የጀጎል የግንቡ ታሪክ ባለ ታሪክ ነው ወይም ይሃርላ ነው ዘሩ ደሞ ወደኋላ ከተሳብን ወር ኢማም አህመድ የተነሳበት ማለት ነው። ስለዚህ ኦሮምኛ ቋንቋ የሚናገሩ ሶማሌዎች ናቸው ካሉን አፋሮች ናቸው። ለኔ ግን ሶማሌዎች ናቸው በያስባሉ ሞስሊ ዘራቸውን የትየት እንደሚኖሩ አፍረን ቀሎ የት እንደሚኖር አስቀምጨላችኋለሁ። ያው አፍረን ቀሎ ማለት የቀሎ አራቱ ልጆች ነው ሌላ ምንም አይደለም አፎር አንድ ቀሎ ማለት። ስለዚህ ይሄ ነው ታሪኩ እና ኦሮሞች አይደሉም አብዛኛው አፍረን ቀሎ ህዝብ ሶማሌ ነው ዛሬ ላይ በሁሉም በእንግዲህ በሶማሊያ ምናም የሚኖሩ ማለት ነው። አሁን ያረበብከው ታሪክ ኦሮሞ አይደለም ነው እንደምለው ብራዘር ምን አልኩት? አሁን ያነበብከው ታሪክ ኦሮሞ አይደለም አፍረን ቀሎ ኦሮሞ አይደለም ነው የምለው አሁን ያነበብከው ታሪክ እንደዛ ይላል። ያነበብከውን ራሱ ደግመ እስቲ ያስረዳ ደግመ ኦሮሞ ነው ወይ? ኖ አፍረን ቀሎ አራቱ የቀሎ ልጆች ናቸው ብለሃል። አሁን አንተ ለመማማር ነው አይደል እንዴ? አሁን ያነበብከው እኮ እስቲ ጨርስ ጨርስ ከጨረስክ በኋላ አወራለሁ እኔ። አዎ አይ ስላልክ ዳሩድ እሺ ላንብብልህ መልሽ። ዳሩድ ዲር ኢሳቅ ሶማሌ እነዚህ ኦሮሞዎች ናቸው እንዴ? ዘሩ ራሱ ይሄ እንግዲህ ዳሩድ የታወቀ ዘር ነው በሶማሌ። ዳሩድ ኦሮሞ መሆኑን ካንተ ልሰማ ነው እንግዲህ ዛሬ። ደግማ አንብብልኝ ከመጀመሪያ ደግማ አንብብ እንግዲህ አታጠመው ታሪኩን አታጠመው ታሪክን ማጥመም ባህላችሁ ስለሆነ አታጠመው። ያነበብከው ነገር እያጠመምኩ እኮ ነው አንዴ። አይ ኖ ኖ ኖ ለኔ ቀጣ አይ ዶንት ኖ ባይ ዘ ነጮችን ደብተራ ማለት ጀምራችሁ ከሆነ ባላቀም ፈረንጆች ናቸው። አንተ አሁን እኮ ያነበብከውን ነገር ራሱ እያጠመምክ ነው። ማማማር ከሆነ በትክክል እንማማራ አንዴ ወንድም ያው ላንብብልህ ልድግ ገምላክ ተሞታችሁ ማለት ከመጀመሪያ ደግማ አንብብ መጀመሪያ ይሄ ነው ኖት የተደረገው ስለ ዲስትሪቢዩሽን ኦኬ። አፍረን ቀሎ ካን ቢ ፋውንድ ስካተርድ ኢን ሞስት ፓርትስ ኦፍ ኢትዮጵያ ባት ትራዲሽናሊ ፖፑሌትድ ኢን ኢስተርን ሃዚ ጉዳይ ላይ ባ ዘማን በአፍረን ቀሎ ጉዳይ ጻፈው ሰው ትሪሚንግሃምን እንደ ሶርስ ይጠቅሳል ይሄ ጽሁፍ። ትሪሚንግሃም ኢን 1951 ትሪሚንግሃም ኖትድ ዳት እንግዲህ ይሄ ነው ሶርስ ያደረገው አፍረን ቀሎ ሜድ አፕ ሃፍ ኦፍ ዘ ፖፑሌሽን ኦፍ ሐረርጌ ፕሮቪንስ ዊች ኢንክሉድ ዘ ቴሪቶሪ ኦፍ ደናኪል ከረዩ ኢቱ ዳሩድ ዲር ኢሳክ ሶማሌ ኦሮሞ ኤን አፋር ትራይብስ ኦኬ። ያኔ ሐረርጌ እነዚህን ቦታዎች ይዛል። እዚህ ውስጥ 50% ህዝብ አፍረን ቀሎ ነው ይላል። ኦኬ ዘ ሜን አርም ኦፍ ዘ አፍረን ቀሎ ካን ቢ ፋውንድ ኤክስክሉሲቭሊ ኢን ሬድዋል ያስቀምጣቸዋል።
باتيلنا the most eastern tribes found largely in توغيهم سوماليا نو and somali are also found in somalia ስለዚህ እነዚህ ዘሮች ዛሬ ጎሳቸውን አፍራንቀሎ በዚህ ቦታ ያሉት ኦሮሞነን አይሉ they are somalis ስለዚህ ይሄ ዘር ከሶማሌ ጋር አታች ያረገ ለኔ እንደውም ሶማሌዎች ናቸው ኦሮምኛ ቋንቋ የሚናገሩ ሶማሌዎች ናቸው ይሄንን ኦሮሞዎች ስለሚያቁ መጫናቱ ለማ ማህበር ሲመሰርቱ እነዚህን ሰዎች ገፍተው እኛ የቦረና ልጆች ብቻ ነን ኦሮሞዎች ብለው የባረንቱ ልጆችን አረርጊውንም ጨምሮ ማለት ነው አሁን ያሉትን አፍረንቀሎ ምንን ጨምሮ ሁምበና እንግዲህ ወረንጥሻና ሁምበና ነው የሚሏቸው እነሱን አንድ ላይ ቀጥሎ ደግሞ ስደተኛውን የኮሚሽን ኦሮሞ በሙሉ ጨምሮ ምን አሏቸው እኛ ነው ያወክሉን ብለው አውጥተዋቸዋል ኦኬ አሲሚሌትድ ኦሮሞስ ናቸው እነዚህ አሲሚሌት የተደረጉ ኦሮሞዎች ናቸው ሶ አሁን የነሱ ፖለቲካ ፊት ለፊት መጣው ቴብል ላይ ዛሬም ስናይ ቦረና ልጆች ስፔሻሊ ቱለማ ስልጣን አልሰጡቸው እምነታቸውን አላከበሩላቸው ገፍቷል ኦኬ እስላሚክ ትግል ነው የሚፈረር ነገር አይደለም የሐረርጌም ትግል እስላሚክ ቢሆን ችግር የለው ለምንድነው ችግር የሌለው የሐረርጌ ፖለቲካ ወይ ሐረርጌ ላይ ያለው ኦሮሞ ባይዘው ሐረርጌ ከኦሮሞ ጋር የሚያገናኘው ነገር የለም ከስሙ ጀምሮ አፋርን ሶማሌን ኦሮሞ ሌላውንም የያዘ ነው በዚህ ፖለቲካ ውስጥ የኦሮሞ ፖለቲካ የሶማሌውን ፖለቲካ ይዞ ነው ለምሳሌ ይሄ ኃይል እንደውም ምን ይላል እንትና እንደውም ብዙ በዚህ ጉዳይ እናገራለ ጃልመሩ ምን ይላል ሶማሌ ጋር ሄደልን ሰለጥን ሄደን ዘራቸውን ቆጥረው ሶማሌ ናቸው ብሎ ያስቀሯቸው ብዙ የሐረርጌ ኦሮሞዎች አሉ ይላል እንደው ምን ይላሉ ቦረና ላይ ያሉ አብዛኞቹ የሚሰሩት ስራ የኦነግ ልጆች እየሄዱ ሶማሌዎች እናንተ ኦሮሞ ናችሁ ብሎ ዘር ይቆጥሩላችኋል ይሄንን ሁሉም ሰው ያውቃል እና እንደው በቅርቡ እንደው የሚወጣ ይመስለኛል ለዛሬ አንድ አመት ምናምን ይወጣ ላይ እንትና ፊት ለፊት ይናገራሉ ጃልመሩ ሶማሌ ሄደን እኮ ልንሰለጥን ሶማሌ ሆኖ ይቀሩ ኦሮሞዎች አሉ ሚለው የሐረርጌ ልጆች ነው because እነሱ ናቸው ወደ ሶማሌ ቀድሞ የሚሄዱት ወደ ሶማሊያ ማለት ነው ሶ የእንትና የባሌ ሰው ቢሆን ማን ነው ስሙ ሶማሌ ነበር የሚረዱት ትልቁ እርዳታቸው ቅድም ጃራ አይቲንክ ሞቶ የመን ነው ሞቶ ያው በህመም ምናምን 70 ምናምን አመት አልፎት ነው ሞቶ ሶ እሱን እንትነለዋለን እዛ ጋር እናስተካክለዋለን ከዛ ባለፈ ግን አብዛኛው እርዳታው የነበረው ከሶማሊያ ነው መነሻው ሶማሊያ መሰልጠኛው ሶማሊያ because these people are somalis በባህሪ በምንም የሐረርጌ ልጅ ብታየው ሶማሊ ነው የሚመስል ስለዚህ ኦሮምኛ የሚናገሩ ሶማሊዎች ናቸው ይሄንን ጠንቅቆ የቦረና ልጆች መጫናቱ ደግሞ ጠንቅቀው ያቃሉ ስለሚያቁ ማህበርም ሲያቋቁሙ መጫናቱ ለማብለው ነው የኦሮሞን አንድነት የመሰረቱት እንጂ የባሬንቱ ልጆች አሲሚሌትድ መጥቷል የሚባሉት የባሬንቲ የባሬንቱ መጫናቱ ለማ ለምንድን ነው የተመሰረተው መጀመሪያ አላማው ምን ነበር እስኪ ያስረዳል መረዳጃ ማህበር ተብሎ ፖለቲካ ነው ባይዘው ኢትዮጵያ ውስጥ በሙሉ ያለው መረዳጃ ማህበር በሙሉ ሁሉም ዛሬ የሚመሰረት ማህበር በሙሉ ፖለቲካው ነው አላማው እንደውም ይናገራል ታደሰ ብሩ ዳይሬክትሊ የፖለቲካ ኃይል መስራት ስለማንችል በዚህ በመረዳጃ ማህበር አርገን ፖለቲካን መስራት ነው ይፊት ለፊት ለእንተና ነግሮታል እኮ ለጻፍ የተዘዛክ ሊተዋብቶል እኮ ቢሮ ድረስ ሄዶ ነግሮታል ፊት ለፊት በቃ ስላስጨነቃችሁ ነው ፈርሷል እኮ አይደል ማህበሩ እኮ በህግ እንዲፈርስ ሁሉ ተደርጓል መጫናቱ ለማ ብቻ ነው እንዴ በእንደዛ አይነት ስም የተመሰረተው ማህበር ማለት ነው ከመጫናቱ ለማ በፊት እኮ አፍረንቀሎ ማህበር አለ እኮ ማስገባት ደበራቸው ዋይ ማለት መጫናቱ ለማ ስማኛ እንዴ በድል እናውራ እድል ስጠና ለኛ እድል ስጠና አንተ ብቻ ለምን ታወራለህ እንደ ፓስተር ለኛ እድል ስጠን እናውራኛ መልስ እሰጣለን ሐረርጌም ከኛ በላይ መሆን አይችልም የኦሮሞ ጉዳይም ከኛ በላይ ማወቅ አይችልም እኛ ኦሮሞን የራሳችንን ጉዳይ ማስረዳት ያለብን አንተ የኛን ጉዳይ ለሰው ማስረዳት የለብህም እሺ አንድ ነገር ላስረዳህና ስለ ኦሮሞ ኖ ኖ አታስረዳኝ ለኛ እድል ስጠን አይሰጥቻለሁ ስለ ኦሮሞ ጉዳይ ወንድሜ አማራ ያገበው ምናም ሚሊዮን ተውት because አንድ ቪዲዮ አሳያቻለሁ ለጸጋ ያራርሳ ለህዝቅኤል ጋቢሳ ባሉበት ሌሎችም ስኮላርስ ባሉበት ኦሳ ላይ
ተጠርቶ ሲያስተምራቸው ታሪካቸውን የነበረው ፈረንጅ ነው፣ ጀርመናዊ ታሪክ ጸሐፊ። ስለዚህ እንኳን ያንተን ስኮላር መቀጠል ትችላላችሁ። ኦሮሞ ሆኖ የራሱን ቦታ የማያውቅ የለም። ኦሮሞ ራሱን በራሱ በየበራፉ እየተጠያየቀ ኦሮሞ ያልሆነውን ኦሮሞ እንዳልሆነ የሚያውቅበት የራሱ ስትራቴጂ ባህልና አቆጣጠር አለው። ጎሳ ይባላል፣ በጎሳ በራፍ አለ። አዳምጥ። ጎሳ ይባላል፣ በጎሳ ራሱ በራፍ አለ፣ በበራፍ ይጠራል። የኦሮሞ ህዝብ ራሱን ጎሳ የሚያውቅበት ሰው እንዲያስረዳ የምንፈልግ ሰው አይደለም። የራሱን ጎሳ ያውቃል፣ ከየት እንደመጣ ያውቃል፣ ከየትኛው ቅርንጫፍ እንደመጣ የሚያውቅ ነው። ተማም ያውቀዋል። ወንድም ሰላማዊ ሰልፍ ከምትወጣ ልጠይቅ፣ በሞጋሳ የገባውንና ያልገባውን በምን ትለየዋለህ? ትነግረኛለህ? አንድ ኦሮሞ ሞጋሳ ይሁን አይሁን በምን ታውቀዋለህ? ማን ጎሳ አለ እኮ እናመሰግናለን። ጥሩ ሐሳቦችን ነው ስታነሱ የነበረው። እንግዲህ ያው ከመግባቴ በፊት ሙስሊም ነኝ፣ ያው ነግራችኋለሁ ያለሁበትን ቦታ ታውቃላችሁ። ምክትል አፈ ጉባኤ ነኝ በሸገር ክፍለ ከተማ የኦኔ ክፍለ ከተማ ላይ ምክትል አፈ ጉባኤ ነኝ። ነው የምከታተላችሁ። ዶንት ፎርጌት ዲስ ማለት ነው የምትናገሩት ነገር እያንዳንዱ በጣም ኃላፊነት መውሰድ ያስፈልጋል። ኦን ቶፕ ኦፍ ዛት ካነሳችሁት ሀሳብ ውስጥ አንዳንድ እንደ ብልጽ ወክዬ ከማቅረብ በፊት ሙስሊም ነኝ። አሰላሙ አለይኩም ወራፎር ሙስሊም ለሆናችሁ ወንድሞቼ እንዴት ናችሁ? ክርስቲያን ለሆናችሁ ሰላም ናችሁ? እንዴት አመሻችሁ? አቆጣጠር ከእስልምና ከዚህ ከስልጣን ጋር በተያያዘ እስኪ ክሊር አድርግልኝና ብዙ ያስኳቸው ነገር ስላለ ቶሎ ልወስድ ቶሎ እንትን አድርጌ እንዳልፍ ንገረኛ አይዲያውን እንትን አድርግልኝ። የብልጽግና ሰው ስለሆንክ 32 ቢሮ ወንበሮች አሉ አይደል? ኦሮሚያ ክልል ከ32 ውስጥ 21 በመዳደብ ቶታሊ 21ዱ እንትን ናቸው፣ ቱለማ ናቸው። ስድስት ብቻ ነው ከሌላው ከሐረርጌና አርሲ የመጣው ማለት ነው። በእምነት ግን ስምንት ሰው ብቻ ነው የእስልምና እምነት ተከታዮች ስልጣን የያዙት። ነገር ግን የኦሮሚያ ቢሮ የኦሮሚያ ክልሉ 56% አካባቢ አካባቢው ሙስሊሞችን መወከል ነበረበት። አነበሩ መስጊዶች ሁለት መስጊድ አይነት መስጊድ አለ። አንደኛው በመጅሊስ ስር ያለ፣ ሁለተኛው በመጅሊስ ስር የሌለ። በመጅሊስ ስር ባለውም የኦሮሞ ፖለቲካ ሙስሊምና ሐረርጌ ላይ ያሉ አፍረን ቀሎ ጠል ነው ማለት ይቻላል። እሺ ቴንኪው። እንግዲህ ከሃይማኖት ከተባለው ልነሳና ኢትዮጵያ የተለያዩ ብሔርና የተለያዩ እምነት ተከታዮች ያሉባት ሀገር ነች። ፖለቲካ ፓርቲ የኛ ፓርቲ እስከማያምንበት ነገሮችን ፖለቲካ ሹመት ላይ ኢንክሉድ ያደርጋል። ያው ምንም ችግር የለውም ብታቁም እንትንም ፓብሊክ የሆነ ነገር ነው። አንደኛ የብሔር ተዋጽኦን
ተዋጽኦና የአይማኖት ተዋጽኦን በደንባርጎ ትኩረት አርጎ ይሰራል። ከዚህ አሁን ያያየው ነበር ስታወሩ የኛን እንትን ያያየው ነበር የኛን የምክር ቤትን አሁንት ማንተ ባልኮልክ ነው ወይ የምለውን ያያየው ነበር። አንድ ሰው ብቻ ነው ኤክሴል እንትን ካርክ አስና ምንም ችግር የለውም ስለተነጋገርንኛ ላሳይ ይችላል። ኦሮ ስለ ኦሮሞ አያገባችሁም ያገባችኋል ምክንያቱም ኦሮሞ ሰፊ ማበረሰብ ነው አቃፊ ነው አቃፊ እንደመሆኑ ስለ ኦሮሞ ብታቁ ምንም ችግር አራት እንችላለን ማለት ነው። ኦሮሞስ ኖሌጅ የሚለው ማውቅ ያስፈልጋል በደንብ አድርጎ እና ያው አንተ ያኪልን በደንብ አድርጌ ስለማቅ ፖለቲካል ፐርስፔክቲቭ ላይ ብቻ ምገርም ያው እናንተ እንግዲህ የኦሮሞ ምስት ማነች ብላችሁ የምትጠይቁ ኦሮሞ ኢስ ኮንሰፕት ነው ወዳልኮ ልምጣና ባይዞ አፍራንቀሎ የባረንቱ ሴግመንት ናቸው በደንብ እንድታቅ ማለት ነው የባረንቱ ሴግመንት ናቸው። አንተ ሱዱ ከሌላ ቦታ ከግብጽ ነው የመጡ የምትለው ግብጽና ከግብጽና ከጅቡቲ ጋር ከፍተኛ ጦርነት እንደውም ድንበራቸውን ለማስከበር ማለት ነው። አፍራብሎ በጣም የታወቀው ቅርብ ጊዜ ነው የታወቀው ነው ማለት አፍራንቀሎ ኤግዚስቲንግ ነው ባረንቱ ስለ ነበረ ነው ኦሮሞ ባረንቱ ስለ ነበረ ነው የታወቀው ብዙ አቃፊ ነው አፍራንቀሎ ማለት ነው። ይሄ ተለያየ ስምም ተሰጣቸው ይሰማል አኪላ ሶሪ ኔትወርክ ዲስተርብ አው ግን ጥያቄውንም እየመለስክልኛ አሁን ስለሱማ ታሪኩን አላማላ ስለ አፍራንቀሎ ታሪኩንም አንብብ ያለው መሐመድ ሐሰን የጻፈውንም አነብላችኋለሁ ከፈለጋችሁ። ታሪኩን ተውና የጠየቁ የኦሮሞ ፖለቲካ በነጻነት ትግልም በምንም ሙስሊምን የገፋ ነው because ጃራባ ገዳ የመሰረተው ድርጅት ከሰይድ ሰሚር ይሳ ጋር አው እሺ ኦሮሚያ ሊብሬሽን እሺ ታንክ ዩ ወደዛ ሄዳለሁ። አው እና እስልምናን በተመለከተ እንግዲህ እንደምታቁት ከዚህ በፊት በአጼዎች ጊዜ ሙስሊም ሲገፋ ነበር እንደውም በዮሐንስ ጊዜ ታቃላችሁ በአንድ ሳምንት ሁላ ሲባል ነበር ሙስሊም መቀየር መጥመቅ መባል ነበርና ግን አሁን እንትተን ኢንክሉሲቭ ነው እኩልን በእኩል አይ ነው ፖለቲካሊ አይ ኖት ያው ልንገር ስታስቲክ ኤቪደንስ ሂር ማለት ነው አኪላ መረጃ እኔ ካኔ ጋር ስታወራ እንደ የመንግስት ስራ ያለኝ ሰው ያለ ሀዋ የጠየቅነ 54% እስልምና እምነት ተከታይ ባለበት ክልል የአርሰ 15% ወይ 20% ይረዳሉ ያላችሁት ነገር ይረዳል መሰለ እንድታውን የምፈልገው እነት ነው ዲስፓሪቲ አትለው አንድ ሁለት አይጠፋም ዱን እንትን አርጌ ፐርፌክት አርጌ የምሰራው አይደለም ፓርቲ ከ100% ንጹህ ነው ማለት አይደለም ገባ አይደል አንድ ሁለት እመንት ነገር አትጠፋም እነት ለማናገር እኛ ጋር አሁን አይማኖት የሌለው አለ ዋቅፈት ሙስሊምም አለ በትክክል ሙስሊምም እኔ በትክክል ዳታውን ልሰጣችሁ ይችላል ክፍተት አይጠፋም አይደለም ተዳርሷን በትክክል ማህበረሰቡን ወክሎ ነው ወይ የወከለው ማህበረሰብ በትክክል የመጣው ወክሎ ፓርቲስፔት ያረጋለው የሚለው አንዴ ቡኑ በጣም ቀላል ጥያቄ ነው የጠየቀው። ኦሮሚያ ክልል ውስጥ ካሉ የክልል አስተዳደር ቢሮዎች ውስጥ ለምንድን ነው ከ54% በላይ ሙስሊም ኖሮ 20% ብቻ ስልጣን የተሰጣቸው? በቃ በጣም ቀላል ጥያቄ ነው። ተከከል 20% እኮ
ለኖረው አሁን አንዱ አይደለም ስታስቲካሊ ኔጋ ስላለ ነው 54 እንዳልኳ 46 ሶር እንዳልኳ አይደለም ኔጋ ደግሞ ባላለ ይሄው ቆይ ኤክሴል አንዴ ልክፈትና ቪዲዮ ያማራሮቹ ከፈለጋችሁ ማለት ስንት የለም አይደለም አንዴ ወንድሜ በቃ ቀላል እናርገው ለምን ሀተካ ጋር ውስጥ እንገባል ስንት ሙስሊም ነው ያለው 32 ጨፈይ ምክር ቤት አለ ካቢኔት አባላቶች ስንት ሙስሊም ነው ያለው በቃ ታሰጠ እንደዚህ ነገር ስንት ሙስሊም ነው ያለው ዘጠኝ ሙስሊም ኦኬ ዘጠኝ ሙስሊም ዘጠኝ ስካኖች አረ አዎ ኦኬ ሶ ዳስ ሚስ አሁን ቀድማ አኪላ ያለ እንትን 54% በሆነበት ማጆሪቲ ቆይ ማን ነው ተብለት ክርስቲያን ነው ሙስሊም ነው ማጆሪቲው ኦሮሚያ ውስጥ ኦሮሚያ ውስጥ ማጆሪቲ ሊንገሪ ዋቀፈታላ ኦሮሚያ ውስጥ ኦሮሞ ኮዝ አይ ኖ ይታሉበት ነው ዋቀፈታል ለምንድን ነው አልሰራችሁት ቶዶ ክርስቲያን ምን ብቻ ነው እንደ እምነት ኖ ኖ ኖ ክርስቲያን 3% ነው ባይዘ ኖ ኖ ኖ አንዴ ጋይስ አንዴ በደል ቆይ አንዴ በእናታችሁ አንዴ ማጆሪቲው ምንድነው ነው ጥያቄ ማጆሪቲው እንት እምነት ተከታይ ምንድነው ኦሮሚያ ውስጥ ያለው ስማ ማጆሪቲው ኦሮሞ ነው ሙስሊምና ክርስቲያን ሳይሆን ማጆሪቲ ኦሮሞ ነው አንተ አሁን የምታወራው ስለ ቤተ ክርስቲያንና ስለ መስጊድ ነው ወይስ ስለ ጨፈ ምክር ቤት ነው የምታወራው አንዴ አይ ቆይ አንዴ ፕሊስ ሚዩት አድርገውና አንዴ ይሄን የወደቀ ፖለቲካ እዛው ተውና እኛንም አዳምጥ ለኛንም እድል ስጠንና አዳምጥን ምን ታወራ አንዴ ቆይ አንዴ ብልጽግና ተወካይ ነው አንዴ ቡኖ ማጆሪቲው ኦሮሚያ ውስጥ ያለው እምነት ምንድነው ፓትራኮን ካቦዲስ ኮናንዳ እሺ ማጆሪቲው እምነት ምንድነው ኦሮሚያ ውስጥ እሺ አሁን ይው ልንገረ በ ማጆሪቲ እምነት ኦሮሚያ ውስጥ ምንድነው? ኦሮሚያ የሚባለው ክልል ውስጥ አሁን we don't have such a kind of statistics in the party ግን በወረዳ በወከሉበት ግን ወክሎ የመጣል ጥር የለንም ኦሮሞን እንደ ኦሮሞ ዋቀፈታም ስላለ ስላለ we don't have such a kind of እንትን ወንድሜ አሁን ለምሳሌ እንትን ጋር ብትሄድ ትግራይ ጋር ብትሄድ አሁን ለምሳሌ ሙስሊሞቹን ላታይት ይችላል because majority of ትግራይ ህዝብ 90% ክርስቲያን ስለሆነ ኦኬ እኔ አሁን ግራ ይገባ አሁን ለምሳሌ አማራ ያማራ ምክር ቤት ውስጥ ብትገባ 11 ሙስሊም ነው ያለው ባይዘው so that means አማራ ክልል ሰጥቶ እንዴት ነው ኦሮሚያ ክልል ውስጥ ንገባ 9 ሰው ብቻ እኔ 8 ነው አንተ አንድ ጨመር ካሮ ነው ማን እንደሆነ አላቀም የጨመርካት ሰው ግን እኔ እስከማቆ ድረስ 8 ናቸው እና አሁን እሱ ችግር የለም 9ም አረከው እኔ አሁን ጥያቄ አለኝ ጥያቄ ማጆሪቲው ሙስሊም የሆነበት ማህበረሰብ ውስጥ ኦሮሚያ ውስጥ ሆነ እንዴት አርገ ነው 8 ሰው ብቻ ወከለ 9 አረከው አንተ ችግር 9 እንበለው 9 ሰው ባይዘወይ ማበረስ አሁን ለምሳሌ ይሄ እኮ አንተ አይደለም ካቢኔ አይደለም እኮ መርጦ ታቃላችሁ አይደል ካይ ባለበት ጥያቄ ነው የጠየቁ ሀርገይ ሰው የለውም ማጆሪቲ ያውንም ማጆሪቲውም የቀሩት አንደቀረው ስትል 21ዱ ለስንት ነው መከፈለው እንከፈላል ለዋቀፈታ ይከፋፈላል በዚህ ልክ ብትረስቲካሊ ግራውንድ ላይ ያለውም ይሄ ስለሆነ ማለት ነው ዋቀፈና አንድ ልጅ ባን ጨቃጨቀና ወደ ሌላ ብናል ቶቶቶ እሱ ነው እዚህ ላይ ነን ያለው ወንዶች አረታራታ ስንት የቀማንትና ያገው ያዊ በረሰብ አለ የአማራ ምክር ቤት ውስጥ እሱ ስለሱ ታወራለህ እኛ ስለ አንተ ቆይ አንተ የሙስሊም እምነት እንደዋ እንደ ቅማንት ነው እንደምታስበው ቅማንት እኮ አንተ እምነትና ፖለቲካ ለምን ታገናኘዋለህ እምነትና ጨፌ ለምን ታገናኘዋለህ አንተ ኖ ኖ አንዴ ቆይ ረጋ በል ኦሮሞን ሞክለው ኦሮሞ ነው እንጂ ሙስሊምና ክርስቲያን ሳይሆን ኦሮሞን ሞክለው ኦሮሞ ነው በቃ የፈለገ እምነት ይኑረው ምን አገባ አንተ ስለዛው የራስን እዛ አስተካክለ መጀመሪያ ፖለቲካን የወደቀ ፖለቲካን እድል ማዳመጥ ብቻ አይደለም እኛ አይ ምስድብ ጀመርካል አንዴ እዚህ ጋር ማንሳት ያለብን ጥያቄ ምንድነው ለምንድነው አይፎሎ የተቋቋመው እስላም ኦሮሚያ ሊበሬሽን ፍሮንት ለምን ተቋቋመ እሱን ትደግፋላችሁ ወይ እዚህ ጋር ያላችሁ
ኦሮሞ ሰው ኦሮሞ ነን ብላችሁ የምታስቡ ልጆች የኢስላሚክ ኦሮሚያ ሊበሬሽን ፍሮንትን ትደግፋላችሁ ወይስ አትደግፉም? መመስረቱ ልክ ነበር ወይስ አይደለም? እስቲ መልሱ። ኦኬ ማቲም ተራ ነው እኔ ነው እናሱን አናቀም ወንድና እሱን ምን መረጃ ያለው አናቀም እናንተ የምታመጡት ወንኖ የለም እንዴ? አልተቋቋመም ኢንፎርሜሽን ጋር አልተቋቋመም አልነበረም የኢስላሚክ ኦሮሚያ ሊበሬሽን ፍሮንት አናቀም እኛ ባይማሚያ ውስጥ እንደ ኦሮሞ እንጂ እንደ ኦሮሞ እንጂ ምደራጁት ሌላ ባይማኖት የተደራጀ ተቋም የለም። አንድ ምለን ጃራ አባ ገዳ ማንን ነው ያቋቋመው? We don't have ውቅድና የለንም እንደዚህ አይነት አመሰራ ለኦሮሞና ለኦሮሞ ለኦሮሞማ ኩኖ ቴንክ ዩ በቃ ወደ ሌላ ሰው እንሂድና ኦኬ ቴንክ ዩ ቱካ ጎይድ አሁን እንዴ ለኔ ነው ታዲያ ጥያቄውን ሰምታለህ አይደል? ና ሰምቻለሁ ወይ ወንድማችን ምንድነው ባይዘው ሙስሊም ነህ ወይንም ሶሪ ሙስሊም ነህ ክርስቲያን ነህ? እኔ ክርስቲያን ነኝ። ኦኬ እሺ ጎ ስለዚህ ክርስቲያን ኮንክ ኮሜንት መስጠት አልችልም ወር መጠየቅ አልችልም ማለት ነው? ኖ ትችላለህ። ጠቂ እዚህ ጋር ማንሳት አንድ ላይ ያለብክ ቦኖ አልመለሰውም መልሱን። አንተ ጃራ አባገዳ አቋቁሞ የነበረውን ኢስላሚክ ኦሮሚያ ሊበሬሽን ፍሮንት መቋቋሙ ልክ ነው ወይ ብለህ ታስባለህ ወይስ አታስብም? ተሳስተዋል ብለህ ነው የምታስበው ወይስ ልክ አይደሉም ብለህ ነው የምታስበው ወይስ ልክ ናቸው ብለህ ነው የምታስበው? ይኸውልሽ አንድ ዲፕሊ ስለዛ ነገር ስቶሪን ባላቆም መቃቀም ካለበት እንኳንም ተቃቀመ ምንም ችግር የለውም። ኢቭን በሃይማኖት ኢስላሚክ ኦሮሚያ ሊበሬሽን ፍሮንት መቋቋሙ ልክ ነበር ይያልክ ነው? አዎ ልክ ነበር። ለምን መሰለህ? ይሄ መስቀል ይዛችሁ መጣችሁ ነው ኦሮማን ወደ ይሄ አሁን የምታወሩት አሁን ቶንኮ ሌላ ነገር ውስጥ ተታችሁት መስቀል ይዛችሁ መጣችሁ ነው አይደል? ስለዚህ ከዛ ለማዳን እኔ ክርስቲያን ነኝ ግን ባክን ፎርዝ አናርገው ዲፕሊ ቋ አስወራኛ ብራ ኖ ወእኛ መስቀል አት ትክክል ነሽ ትክክል ተቀበል አንዴ ተኬ አንዴ አጼ ዘራቆብ ካለ መስቀል ማን እንደያዛ እንደያሳየው ሎጎን ዘራቆብ አለ ማን አለ ዘራቆብ አለ አይ ቲንክ ስል ገብቶበታል። ሌላ ለማን ለላከው? ለላከው ለአንተ ታሳዩዋል። የቱለ መጫና ቱለማ ማህበር አርማው ዘራቆብ አንድ ያሳዩ የመጫና ቱለማ ማህበር አርማው ሄውል ሶ አንዴ ልጨርሳ ነኝ መቼም ድል ሰጥ። አዎ አዎ አይ አንዴ ይሄ ምን ይላል? አንድ ጊዜ ይሄን አንድ ወስት ምን ይላል? አታርገኛሽ ልጨርስ። ምን ይላል አንዴ አንብበው። ምን ይላል ስክሪኑ ላይ ያለው ምን ይታያል? ግዛ ተው ተው እሱ ችግር የለም። እናንተ አንብቡ፣ እኔ ስለማውቀው እናንተ አንብቡ። እኔ እዚህ ላይ አንድ ኮሜንት አለኝ። አንደኛ አኩላ ማለት አማራ አኩላው ብዙ ጊዜ ስለ ፖለቲካ ስታወራ ሰማለሁ። አሁን ደግሞ በአጼ ዘራቆብ ነው ምናምን በሚባለው ልክ ወርድ አሁን እንደምታየው መጫና ቱለማ ማህበር ሲመሰረት መስቀል ይዘው የመሰረቱት የእናንተ ሰዎች ናቸው፣ አማሮች አይደሉም። ኦኬ እንደምታየው። ስለዚህ አማራው መስቀል ይዟል ስላልክ ነው መቀጠል። እኔ ስለ ራሳችሁ ለምን አታወሩም? ስለኛ ለምን አትሆንም? አንደኛው ክስ ያንተ አይደለም። አንደኛው የኔ ኮሜንት ምንድን ነው እዚህ ጋር አማራ ኮላ ብዙ ጊዜ አንተ ስለ ፖለቲካ ስታወራ ስማርት ነገሮች ስታወራ ነበረ። ዛሬ ግን በአጼ ዘራቆብ ልክ ምናምን ወርደህ ስታወራ ኢትስ ግሪሼም ከአንተ አይጠበቅም ማለት ነው። ወደ ቀጣይ ሰው እንሂድና አሁን አንዳችሁም ሀሳብ ዲፌንድ ማድረግ አቅቷችሁ ኦሮሞ ባህል አትግቡ ምናምን ዝም ብሎ ቀደዳ ሆነብን እና መቀጠል ትችላላችሁ። አንዴ ግን አንድ ሰው ከመቀጠሉ አኪላ ከቅርታ ጋር ልቅ መቀጠል እችላለሁ? አዎ ትችላለህ፣ ቀጥል። ቴንክ ዩ ፎር ዮር ኢንቫይቴሽን ፈርስት ኦፍ ኦል። ያው ሀሳብ ማንሳት ኦሮሞ ስለ ኦሮሞ ማውራት ስለ አማራ ማውራት ይፈቀዳል፣ ሀሳባችሁ እናከብራለን። ግን እዚህ ላይ አንድ ኮመንት ደስተ ሁኖ ሚት አድርገው ያስተጋባል። ሁኖ ሚት አድርገው ይሰማል ማችን ጎይ ይሰማል። ኦኬ አይ እዚህ ላይ ስናወራ ኦልሞስት ወደ 2000 የሚሆን ሰው እያየን ስለሆነ ወንድሜ ሰሙ ምንድን ነው
ቆይ ተረጋጋ ተረጋጋ አሴ እመጣየቀ ምክንያት ተላለ ነው ቢከዚ ይወላችሁ እኔ ስለ ሙስሊም መጣችሁ ክርስቲያኖች አይኖ አጣለ ይሄቱ ለማውሮ ሙስሊማቀው እስልምና እንዴት እንደሚጠላ ዝም ብለ መጣ እዚህ እንድትረጭ አልፈልግም መንዝ እንትን መርዘን ስለዚህ ጥያቄን እየጠየቁ ምንድነው ሃይማኖትን ያልኩ አኪላ you are matured as and you are too matured ስናውራ በትክክል ሐሳባችን የሚያዳምጡ ሰዎች አሉ። የፖሊስ ምርመራ ሳይሆን ይሄ ፖለቲካ ወይንም ደግሞ ሐሳብን ማሻራሻ መማማር ነው አይደል እንዴ? ለምን ባንተ ወይ ብቻ ወይንም ደግሞ ሐሳብን ሌላ ሰው ላይ ለመጫን እስቲ ጥያቄው ምን ዘይ ለመቆጣም አሁን ሌላ ሐሳብ ልግባና ትክክል ካልሆነ ዲፌንድ አድርገን ሐሳብን ለምን ትፈራለህ? ወይንም ደግሞ የተነሳው እኛ ላይ ለመጫን ለምን ትሞክራለህ? በቃ ችግር የለም እኮ አልተጫነው አሁን ጥያቄ ልግባ ሰው ይታዘበናል ሰው ያያል እዚህ ጋር አይደል እንዴ? ያጆቹ መልስልን ችግር የለው። እሺ መልሳለሁ አዳምጠኝ። እኔ በጣም ያዳምጥኩ ነበር እንዴ ማይክ ዘጋው እንደኮ ቀጥል ምክሩን ምኑን ተውና አንተም ጣልቃ ትግባና እንዴ አዳምጠኝ። 2 ደቂቃ አንድ ኦሮሞ በቦረና በባሬንቱ በመጫ በቱለማ በኢቱሁም በና ስጠራ ነገድ አለው ግን አማራ ነገድ የለው በነገድ መጥራት አትችልም ምክንያቱም political leaders historians amaram ibal beher yellem bilo iya wara oromo banaged sitara dasilena ani amara sir al tetekem ko awun silemnu wayayibet bicha awu ane ma warallo asla za reverse silem ma warano hulachinim ane ma warallo topicu ko mi ayet faralle tifaralle ayi tifaralle malatu menim ko chigir yello mi yollo ondemi topic kaderegno mawayet injiralle sila amara alachun bet ma taragaga toayena esh wadanya limalis topicu ወደ ቶፒኩ ሊመለስ አንድ ጅብ በሬዎችን ለየብቻ ማጫወት ከፈለገ ሊባላቸው ነው ሲገነው አይለየም አንተ የምታጫወተው ነው። ኤኒዌይስ ወደ ቀጣይ ሰው ጥያቄ መልሱ ካልመለስክ እሳቂሳው ወደ ነው በሄር ገብራውና ነው ሊያስገባ አይ እነዚህ ምንድነው አንድ እኔ በሄር የኦሮሞ ነው ተጋደልከ አይደል እንዴ እኔ እኮ አንዳንዴ የኦሮሞን አንድነት ልትሰብሩ ምናን ይለኛል ኦሮሞ እኮ እየተጋደለ ነው ኦነግና ብልጽግና እኮ ሁለቱ ኦሮሞ ልጆች እኮ ደም እየተፋሰሱ በድሮን ሳይቀር እኔ ምንም ነካው ነገር የለም ምነካው አንድነት የላችሁ ኦሬዲ እየተጋደልከ ያለ ሰው ደም እየተፋሰስኩ ተቀምጠ ለኔ መጣ አይ ኦሮሞ አንድነት ታፈሰ ነው ማለት ቀልድ ነው ኦኬ እሱን ታውት ፕሊስ ኤኖ ዋይ ዘ ዌይ ባንድራው የጃራ አባገዳ በነበረ ጊዜ ነበረው ባንድራ የኦነግ ባንድራ ይሄ ነበር። አው አይ እስላሚክ ብሎ በስመስራት አስቀምጣለሁ። ወንድማችን የጀዋር ስም ያለው እስቲ አሳብ ስጥበት ሰምተው ከሆነ ጥያቄውን ወይስ ልድገምልህ? ጥያቄውን ሰምቻለሁ። ኦኬ በቀጣይ ትችላለህ ማይክን ዘግቼልሃለሁ። ቴንክ ዩ። በሀገራችን ላይ በወቅቱ የእምነት ጭቆና ነበር። በማንነቱ በእምነቱ ይገፋ ነበር። ሶ አንዱ ኃይል በእምነቱ ቢደራጅ ችግር የለውም በዚህ ጄኔሬሽን እንኳን ፋኖን እመራለሁ የሚል ኃይል ሙስሊም ኢትዮጵያ መምራት የለበትም ብሎ የሚናገርበት ሙድ ያለው መሪ ሆኖ በሃያኛው ክፍለ ዘመን ከወራቶች በፊት ኢትዮጵያን እንዴት ሙስሊም ይመራት? እስኪ እስኪ አንዴ ተረጋጋና እኛ ጋይስ ሚዩት የሰዎች ተደረግን ይያሉ ነውና ማንንም ሰው ሚዩት አታድርጉ ፕሊስ ሞዴሬተሮች ምንም ሐሳቡ ጥይት አይደለም ሰው አይደለም አንድ ሰው መፍቱ ነው የሚፈልገው ማውራት መፍቱ ነውና ፕሊስ ሚዩት ያረጋችሁ ሰዎች አንዴ አንዴ ለጠይቀው ለእስኪ አንመላለስና አንዴ አከፈለው እንትን ሚዩት አሁን ነው ይሰማል እስኪ ይሰማኛል ይሰማኛል። ሰላም ነው ብራዘር። ሰላም ያ እኔ ምልህ አሁን የሚወራ ነገር አለ። እስልምና ወደ ኦሮሞ ማህበረሰብ በስብከት ነው የገባው ወይስ በጦርነት? በስብከት ነው የገባው። እ? በስብከት ነው የገባው። ለምሳሌ ቋንቋ ሃይማኖት የመጣው በሰሜን በኩል ነው። ኦሮሞ ደግሞ ሄሪቴጅ ከስር የነበረው ሃይማኖቱ ወይም ደግሞ የገዳ ስርዓት የሚባለው ወይ ቦረናና ባሬንቶ የዋቂ ፈታምነት ተከታዮች ናቸው አልነበሩ? አዎ ነበሩ። እነሱ ጋር ለስብከት የሄደው
ኦሮምኛ ተናጋሪ ሃይማኖት ተናጋሪ ማለት ይሄ የሃይማኖትን ሊያስፋፋ የሄዱ ወላዎች ኦር ደሞ ሳምቲንግ ሼዎች እነማን ናቸው? ከየት አካባቢ ተነስተው ሄደው ነው ያስተማሯቸው? የእስልምናን እምነት ነው የምትለኝ? የእስልምናን እምነት ለኦሮሞ ማህበረሰብ? አዎ አይ ተው እሱን ተውና አንዴ በጣም ይረዝማል አዜ ጥያቄውና እንትን ሰው ችግር የለውም በምንም ሊሆን ይችላል ምንም ዓለም ላይ ከሆነው የተለየ ነገር አይኖር በጉልበት ወይ በስብከት ነው ከሁለት አንዱ ነው የሚሆነው ኤኒዌይስ ጥያቄው ለምሳሌ የብልጽግና ውስጥ ስልጣን 54% ሙስሊሞች ይያሉ የተሰጠው ለ 6% ነው ለ20% የሚሆን ፖዚሽን የተሰጣቸው አንድ ከዛ በኋላ የጃራ ባገዳ እንቅስቃሴ ኢስላሚክ ኦሮሚያ ብሎ ነው የሚያስበው ያ ማለት ኦሮሚያ ሙስሊም ብቻ ባልሆነችበት ያን ያረጋግበት ምክንያት ምንድነው ኦኬ ሶስተኛው በትግል ውስጥ ይሄንን የአፍረን ቀሎን ኦሮሞ ያው አክቹአሊ ዘሩን ሶማሊያ ያለበት እንትናም ያነሷል መሐመድ ሐሰን ጽፎታል በዚህ ጉዳይ ላይ ሶ የመክፋት ነገር አለ ኦኬ ወደ ፖለቲካ ውስጥ ፌር ሼር የሌለው ባይዘው ከፍተኛ ቁጥር ያለው ህዝብ ነው 7 ሚሊዮን ምናን ይደርሳል ይባላል ፌር ሼር ግን የለው ኦኬ በኢቭን በስልጣን ውስጥ በጨፍ በኦሮሚያ ቢሮዎች ውስጥ አይ ቲንክ 4 ወይ 5 ሰውን ፖዚሽን ያለው ዋይል 21 ቱለሞች ባሉበት ማለት ነው እስኪ ማለት ወረዳውን ቆይ አንድ ሰው ወረዳውን ወክሎ ነው የሚመጣው ያ ሁሉ ወረዳ ሪፕረዘንት መደረግ አለበት አይደል ከዞን ተመጣለ ከወረዳ ወደ ዞን ከዞን ወክለ ወደ እንትን ተመጣለ ማለት ነው ወደ ክልል ተመጣለ ስለዚህ ሁሉም ዞን እኩል ስልጣን ያስፈልጋል አይደለም ተሰሳትኩ በጣም ተጎርቷል አለርጊዎቹ በጣም ተጎርቷል በጣም ተጎርቷል አንተ አላቅም ነበር ምን አልከኝ በጣም ጉዳት ይታያል በጣም በከፍተኛ ሁኔታ ተጎርቷል አለርጊዎቹ አላቅም ነበር ኤኒዌይስ አንድ ሰው ድልንስጥና ወደ አማራው ጉዳይ እንገባለን ማለት ነው ሁለተኛው አጀንዳችን ማለት ነው ኤኒዌይስ የእምነት ፖለቲካ አለ አሁን ስልጣን ላይ ያለው ባይዘው አንድ የማህመድ ሐሰንን ላንብብላችሁና ሞር ደሞ አንደርስታንድ ታደርጉ according to Muhammad Hassan the Afran Kallo are said to have descended from Djibouti coastline namely Bada Fujij ilan which is the traditional homeland of Afran Kallo though the actual location of Fujij is unknown many Oromo suggest that Fujij was located in Tajora north of Afran Kallo territory ilan yeqalloch ammatat ilan እዚህ ጋር ምን ይላል መሰላችሁ የኦሮሞ ስም ከመነሳቱ ራሱ ነው not much is known about the ancestor of Afran Kallo Kallo himself is said to have probably lived before the 11th century in the mentions of the Oromo ከኦሮሞች መምጣት በፊት ኦኬ ከኦሮሞች መምጣት በፊት የነበረ ስም ነው የነበረ ማንነት ነው ኦሮሞ የሚለው ስም ከመጣራቱ ያው በጂ ወርድ ነው የተከሰው እኔ ማለት ስለማልችል እዚ ኦሮሞ በየቀየረዋለሁ ስለዚህ አፍረን ቀሎ ኦሮሞ የተለየ ዘር እንደሆነ ቀድም ደግሞ አይቲን በትሩሚንግ ሃም 1951 ላይ የተጻፈ ቴክስት ላይ ስለ አፍረን ቀሎ የተናገሩን አንብቤላችኋለሁ ሶ ከኦሮሞ የመገፋት ሞሮፍ ሶማሊ የመደረግ ነገር አለ ስለዚህ ተገፍቷል ኦሮሞ ማህበረም ሲያቋቁም አፍረን ቀሎ ዘሎት የቦረና ልጆች ብቻ ነው አንድ ላይ አድርጎ የጀመረውና እነዚህ ነገሮች ነው እንግዲህ እየተወያየን ያለ ነው ሶ ከዚህ አንግል ነው እየጠየቅን ያለ ነው በስልጣን ውስጥም የተገፋ ነው ሞር ኦፍ ክርስቲያን ኦሮሞዎች አሁን ፕሮቴስታንት 17% ነው ኦሮሚያ ውስጥ ያለው በስልጣን ደረጃ ግን አይ ቲንክ 12 ሰው አካባቢ ስልጣን ይዞላቸዋል 8 ናቸው ሙስሊሞች ስልጣን ያዙት ግን ሙስሊሞቹ 54% ናቸው ይሄም ያሳየው ይሄ መጫና ቱለማው ፖለቲካ መጫና ቱለማው ደግሞ እርስ በርስ ይጣላሉ ወለጋና ቱለማ ብሎ ማለት ነው ኦኬ ከዛን ቱለማ ሸንፎ ወደ ስልጣን መጥቷል ከዚህ ውስጥም ደግሞ ቱለማው በደንብ ሙስሊሙን ይገፋል ሲጀምሩ ግን መጫና ቱለማ ማህበር ሲመሰርቱ መጫ ቱለማ መረዳጃ ማህበር ሲመሰረት የማህበሩ አርማ መስቀልና የተበጠሰ ሰንሰለት ይዞ ነው የመጣው ስለዚህ ሞሮፍ የክርስቲያን ሐሳብ ያለው ነው ማለት
سو كذي أنجل نبرة تيجي كنو عندهم سو يا أونتاو كبد سلمي وده بيشيشك أيرو عشان ده عنده وران وجن أهون ينتس عن نتزمن أهون نزيون دمو تشاتين سل كمان تلو سل عاجو هلو نتس عن نت في تاجلو من ناتشونو كن لا مسلم أورومو في تاجلو ناتشو لا هرقي أورومو في تاجلو ناتشو يا هرقين يقفا بوليتيكان ميدرج سو أورومو بيتوست يعلون تكلني هكون أو تتنيج تناكرن يعلنو يوم سرق هرقي بوليتيكانو مرا هرقيو كم سرق هرقي دجر بتشانو مور وده رابو تسبو مقواتي شيرا لكشوالي كورنر لاي يعلنو وي كوريدر لاي يعلنو أما رانا كريستيان طول ما مينو ربتنو ببزات سو زيلين برا ويجيت يادرقن يعلنو سو زيلين مرس لمستت عالشالو أوكي عالشالو من قدي يمي وايو باتي مسلين يعني يالله حق نوان الزيهي أبلايك أوي مالي مي بالي جعل بات عمنو مي قفاو የሚገፉ በት ምክንያት እና ሶማሌ ነው የሚሉት ደውም እዚ ቡኖ ደኑ መሰለኝ ሌላ ሰው አንድ ሰው ቶርቶራ ብሎ ያው ከእምነቱ ጋር አጥቅቶታል ልጁን ተናግሮታል ስለዚህ ሙስሊም ጠል ነው ፖለቲካው ያለ ማሳየት የሸገር ከተማ ላይ ሆነው ነገር ማስተውስ በቂ ነው ማለት ነው ስለዚህ ሀረርጌ ይገፋል የሚገፋበት ምክንያት ሶማሌ ነው ተብሎ ነው በዘር አልተሳሳቱ ማጠፉ አይደለም ዛሬ አይደለም የገፉት መጫናቱ ለማ ሲመሰረት ጀምሮ የተገፋ ኃይል ነው ኦሮሞ አይደለም ተብሎ ለዚህ ነው ባይዘው እነ ጫራ ባገዳ ሰሚር ሰይድ ሰሚር ጂሳ ሲያቋቁሙ ራሳቸውን ችለው ያቋቁሙበት እስላሚክ ወለች ኦሮሚያ እናመጣለን ብለው ያቋቋሙበት ምክንያት ሌላ ሳይሆን በዚህ በመጫናቱ ለማ ስለተገፉ ዛሬ ወደ ስልጣን ያለው መጫናቱ ለማ ተፎካክረው መጫ በቲፒኤልኤፍ ግዜ ስልጣን ነበረው ቱለማ ደግሞ አሁን ስልጣን ዘ ተገፋፍተው ያዘው ቱለማ ሞሮፍ ክርስቲያን ነው 17% የሆኑ ፕሮቴስታንት ውስጥ ከ11 ሰው በላይ ስልጣን ሲይዝ 54% የሆኑ ሙስሊም ነው 8 ወንበር ይዟል ማለት ነው ስለዚህ በስነ ስርዓት ያስተውቃል ማለት ነው ኦኬ ሶ እዚህ ላይ ነው እየተወያየ ነው ሰላም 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 ብለና አይ ቲንክ አንዱ ለሰው እናስተናግድና ይበቃናል ላይቭም ስለቆየ አይ ሰሙን ይሰማል አኪላ እንዴት ነው ዳናና ሰላም ብያለሁ ያንተ ሰው የሱፍ ለወርድ ነው እንትኑ ስላለ ከጀርባ ይገባብናል ቀጥለው እንድማችን መጀመሪያ እምነተን ብናቅ ሞር ሪላክስድ ሆነን እንሰማሃለን እንትን ባያዝ እንዳይኖር ማለት ባያዝም ካለ ገብቻለሁ ነው አው ኦኬ ችግር የለም ወጀመራ ያው ሙስሊም ነኝ ሃይማኖት ላይክ ፖለቲካ ላይ ኢምፖርታንት አይመስለኝም ግን እስ ኦኬ ሙስሊም ነኝ ብዙ ጊዜ ሰማሉ ሌላች ሰዎች ጋር ይስተታረጉትም እንደዛ ማለትም ገብቼም አንድ ሁለትንም አውርቻለሁ ቴዲ ሐዋሳ ጋር ማምን እና መልል ፈልጌ ነው አንዳንድ ጊዜ ላይክ መፍቶቹን መፈልግም አሪፍ ነው ብዙ ጊዜ አይ ቲንክ ላይክ ታወራም ከሰም አንጻር ከአማራ ብሔረሰብ ወይ ደግሞ ከአማራ ነው አማራ ከሚባለው ክልል ላይክ ገዛ ጋር ተወላጅ ነው ያስባሉ ስናወራ በጀመራ ምንድነው መሰለ ክሪንግ ሩሰልፍ ወንድ ነው እንትራ መባል ነገር አለ ራስን በጀመራ ማነኝ ምንድነው ማውራ ምን ማውራት አለብኝ የሚለው ነገር ላይ አዎ ወደ ሐሳቡ ትገባለህ ምክሩ ችግር የለውም በዲኤም ማለት አይ ምክር አይደለም ምን መሰለ ስናወራ የሆነ ሐሳብ ስናነሳው አሁን እኔ ላይክ ፕሮብሌም አሁን ምን ላይ ነው ያለው ፕሮብሌሙ የት ነው ያለው ፕሮብሌሙ እንዴት መስተካከል አለብን ብለን በላይክ እንደዛ አይነት ነገር ላይ ንግግር ብናደርገው አሪፍ ነው ምክንያቱም ካኔ በላው ስለሆነ መፍትሄውን እሺ ንገረን ችግር የለም ይሄ ችግር እንዳለ አምናል ማለት ነው ካኔ በላው ስለ ኦሮሞ የእምነት ጭቆና እንዳለ ኦሮሚያ ላይ አምናል ማለት ነው ላስረዳከ እሺ ነገር ላይክ ባዛይ ሰው ለማረዳት ትንሽ እንትን ኖር ይገባልና እና ምንድነው ኢትዮጵያ ውስጥ ያለው ብዙ የሃይማኖትም ችግር አለ የምንም ችግር አለ የፖለቲካም ችግር አለ ግን ችግራችን ሁላችንም ችግራችን መፍታት ምን ይችላል ወጀመራ የተወለደበት አካባቢ ላይ ወይ ደሞ ቦታ ላይ ሆነ እዛ ቦታ ላይ ያሉን ችግሮቹን አስተካክለን ከዛ የተስተካከለው ወይ ደሞ ስለመግባረም ጥሩ ያሆነ ቤተሰብ ወይ ደሞ ማህበረሰብን ወደ አንድ ለማምጣት መታገል አለብን አሁን አንተ ስለ ኦሮሞ ከኔ በላይ አታውቀው ምክንያቱም እኔ ኦሮሞኛ ቋንቋ ሰማለሁ ከማህበረሰብ
ካልቸሩንም ሃይማኖቱንም ሁሉም ነገር ካንተ በላይ ያቀሉ እንደዛም ደሞ አንተ ከኔ በላይ ወይ የተወለድከበት ቦታ ላይ ወይ ደሞ አማራ ፔንኪለር የታካቢ ነው ተወልደ ያደከው አ የታካቢ ነው ተወልደ ያደከው ልጨርስና ከዛ ለምን ኖ አይ አካባቢ አካባቢ የቱ ጋር ነው አካባቢ አለ የባሬ ልጅ የባሬ ልጅ ኮንክ የጭናክሰንን የላይፍ ውጣውረድ ጭናክሰን አካባቢ የሚገኝ አፍረንቀሎ አንኗኗሩ ዘይቡን እንዴ ልትረዳት ይችላል ማለት አንተ ልትናገር ነው አንዴ አንተ ልትናገር የምትችለው ባሬ አካባቢ ከባሌም ደግሞ የሆነ አካባቢ የምታቀው ነው እንጂ የምትናገረው ሁሉን ነገር ኤክስፕሎር እንዳረከው አሁን ለምሳሌ አተቴ በሃይማኖት ደረጃ አተቴ አለ አተቴ የሚባል ሳይሆን አቴቴ ነው አቴቴ እሺ አቴቴ ለምሳሌ አፍራንቀሎች አያከብሩትም አብዛኛው የሚያከብረው ቱ ለማስረዳ እንዴት ሉክ ስላቴ ለምን ነው ሁሉን ነገር አቀነው የባስለማልና ስለምስል አኔ ያቃሎ ማዳ ቆይ ማዳ ማዳ አው ቶፒኩ ላይ በቃ ወንድሜ በቃ ቶፒኩ ላይ አርግና ማዳ አሁን ግን እናንተ የሆነ ቤት ማውርተናል አቃሉ እና ተረጋጋ ምን መሰለ ቶፒኩ ምን መሰለ አቅላ ለነግሬ የፈለኩት ማውያት ልክ ነው ስለ ኢትዮጵያ ሙሉ ኢትዮጵያ ያገባል ኢትዮጵያዊስ ኮንክ ድረስ ገባርላ